ሰላም ተማሪዎች እንደምናላችሁ ጸደኒያ ነኝ ከሳቋማ በአዲስ አበባ ዩኒቨርሲቲ ዚኦሎጂካል ሳይንስ ዲፓርትመንት ሌክቸር። በዛሬ ቪዲዮአችን የግሬድ 11 ባዮሎጂ ዩኒት 5.2.3 ስለ fertilization and pregnancy እንመለከታለን። የሳቋማ ቴሌግራም ቻናላችንን ጆይን፣ ዩቲዩብ ቻናላችንን ሰብስክራይብ፣ እንዲሁም ዌብሳይታችንን ጎብኙ እያልኩኝ ወደ ትምህርታችን። እንግዲህ በመጀመሪያ ስለ fertilization ወይም ስለ ጽንሰት ነው የምንመለከተው። እንግዲህ fertilization ወይም ጽንሰት እንደምናውቀው የሴት የመራቢያ እንቁላል ከወንድ የመራቢያ ስፐርም ጋር በሚያደርጉት ውህድ አማካኝነት ጽንስ የሚፈጠርበትን ፕሮሰስ ወይም ሂደት ነው። ጽንሰት እንዲካሄድ ወይም እንዲፈጠር በብዙ ቁጥር የሆኑ ስፐርም ሴልስ ሊለቀቁ ይገባል ወደ አንዲት እንቁላል የመራቢያ ህዋስ ጋር ማለት ነው። ይሄን ቆም ብለን እንድንጠይቅ መጀመሪያ what is the advantage of having a large number of sperm cells? ለምንድነው በብዙ ቁጥር ስፐርም ሴልስ ሊለቀቁ የሚገባው የሚለውን ነገር ስንጠይቅ ለጥያቄው መልስ እንመልስ። ምንድነው ያለው ጠቀሜታ በብዙ ቁጥር ስፐርም ሴልስ መኖራቸው? So the advantage of having a large number of sperm cells is to increase the chance of fertilization. የጽንሰት የመከሰቱን እድል ለመጨመር ሲል ነው ማለት ነው የሚያግዘን ይሄ ከፍተኛ ቁጥር ስፐርም ሴልስ መኖሩ። ምክንያቱም it's because many sperm die on the way to the egg due to acidic conditions. ሴትና አንድ ወንድ ግብረ ስጋ ግንኙነት ካደረጉ በኋላ በብዙ ቁጥር የሆኑት የወንድ የመራቢያ ህዋሳት ናቸው የሚለቀቁት ወደ ሴቷ የማህፀን መግቢያ ላይ ማለት ነው። ይሄ ደግሞ ያስፈልገው ምናል አንደኛ the sperms might die ሊሞቱ ይችላሉ። ወደ እንቁላላ በሚሄዱበት ጊዜ የሴት ልጅ የማህፀኗ አካባቢ አሲዲክ ኢንቫይሮንመንት ስለሆነ ያለው ሎንግ ዲስታንስ ስለሆነ ያለው እንደምናውቀው እንቁላል ያለችው የማህፀን ቱቦ ጋር ነው። የማህፀን ቱቦ ጋር እስከሚደርስ ድረስ ረዘም ያለ ዲስታንስ ነው ያለው and obstacles ሊኖሩ ስለሚችሉ በሴቷ የመራቢያ አካል ውስጥ የተለያዩ መሰናክሎች ሊኖሩ ስለሚችሉና በዛ ምክንያት the sperms ሊሞቱ ስለሚችሉ የወንድ የመራቢያ ህዋሳት ሊሞቱ ስለሚችሉ they produce millions of sperm ማለት ነው። ምን ለማድረግ ብዙ ከሆኑ ከብዙዎቹ የተወሰኑት ቢሞቱ እንኳን survive ያደረጉት sperm cells fertilize እንደሚያደርጉት ያችን egg ለማረጋገጥ ኢንሹር ለማድረግ ነው ማለት ነው። so at least one healthy sperm can reach and fertilize the egg successfully ማለት ነው። በተሳካ ሁኔታ ያችን እንቁላል ጋር ፊውዝ አድርጎ ጽንሰት መከሰቱን ለማረጋገጥ ስለሚያግዝ ነው ማለት ነው። large number of sperm cells released during this sexual intercourse. ቀደም ብዬ እንዳልኩት fertilization is the union of human egg and sperm cell in the ampulla of the fallopian tube to produce a zygote. fertilization ወይም ጽንሰት የምንለው ነገር ምንድነው? የሴት የመራቢያ እንቁላል ከወንድ የመራቢያ እንቁላል ጋር ሲዋሃዱና ጽንስ ሲፈጥሩ ነው ማለት ነው። yet in the fallopian tube አምፑላ የምንለው የፋሎፒያን ቱቦ ክፍል አለ፣ ሰፋ ያለው የማህፀን ቱቦ ክፍል ማለት ነው። እዛ ጋር ጽንሰት ሲፈጠር ነው ማለት ነው fertilization የምንለው። ከፊገር 5.14 we could see the fertilization process. እዚህ ጋር ማህፀን አለ እንደምናየው የማህፀን ግድግዳ ኢንዶሜትሪየም አለ። the uterus is right here ይሄዳል። fallopian tube የማህፀን ቱቦ አለ or the oviduct ያለው and እዚህ ጋር the ovary ያለ የእንቁላል እጢ ወይም እንቁልጢው። እዚህ እንቁልጢ ውስጥ the follicles ምኖችን ይዘና ያለን immature የሆኑ ኤጎችን ይዘውና ያለን የሴት የመራቢያ እንቁላሎችን። ከዛ ምን አለን ማለት ነው ovulation ጊዜ በሜንስትሩዋል ሳይክል ጊዜ ተመለከትናቸው የዑደት ሁኔታ አለ። በውጻት ጊዜ ፎሊክሉ ማቹር አድርጎ ራፕቸር አድርጎ ማቹርድ የሆነችውን ኤግ ይለቃል። ኦኬ ስለዚህ ኤቋ ትለቀቅና የታርፋለች። ሰፋ ያለው እንደምታዩት የፋሎፒያን ቲዩቡ ሰፋ ያለ ክፍሉ ነው አምፑላ ምንለው እዛ ቦታ ላይ ተጠብቃለች። then ግብረ ስጋ ግንኙነት አንድ ሴት ካደረገች በቫጃይና በኩል the sperm cells ሲገቡና ሄደው successfully ከብዙ millions of sperms ከሚለቀቁት ከብዙዎቹ sperm cells አንዱ successfully ሆነው sperm መጥቶ ኤጓን fertilize ያደርጋታል። ኦኬ then fertilized ከሆነ fertilization happen ካደረገ በኋላ ውህድ ዋሱ መጥቶ ማህፀን ጋር አታች ያደርግና ያድጋል ማለት ነው። ከዛ ነው ማህፀን ውስጥ ህፃን ልጅ የሚያድገው ጽንስ የሚያድገው። so the process of fertilization occurs when 23 sets of chromosomes from the spermatozoon
and the 23 sets of chromosomes from an egg cell fused together. Yes, ጽንሰት ሂደት የሚከሰተው ምን ሲሆን ነው? የሴት የመራቢያ እንቁላል 23 ክሮሞዞም ይዞ የወንድ የመራቢያ ደግሞ ስፐርም ሴል መራቢያ ህዋስ 23 ክሮሞዞም ይዞ ሁለቱ አንድ ላይ ፊውዝ አድርገው ተዋህደው 46 ክሮሞዞም የያዘ ዛይጎት ወይም ውህድ ህዋስ ጽንስ ሆኖ የሚያድግ another cell form ሲያደርጉ ነው ማለት ነው ሲሰሩና ሲከሰት ነው ማለት ነው this fertilization የምንለው then እዚህ ጋር በfertilization formed ሆኖ የነበረው the zygote ውህድ ህዋሱ 46 we human beings do have 46 ክሮሞዞም ማለት ስለዚህ ሙሉ ክሮሞዞም የያዘ ጽንስ ይሆንና ያ ጽንስ ከፋሎፒያን ቲዩብ to uterus በሚሄድበት ጊዜ ከማህፀን ቱቦ ወደ ማህፀን ወደ በሚሄድበት ጊዜ ራሱን ያ አንዱ ህዋስ ያባዛል አንዱ ወደ 4 4 ወደ 8 8 ወደ ብዙ ህዋሳት እየሆነ እየተባዛ ይሄዳል ማለት ነው ማህፀን ጋር okay about 6 days after fertilization ጽንሰት ከተከሰተ ከ6 ቀን በኋላ ምን ያደርጋል ይሄድና the embryo የተከፋፈለው የውህድ ህዋስ the embryo attached to the lining of the uterus usually near the top የማህፀን ግድግዳ ጋር ሄዶ ራሱን አታች ያደርጋል ያጣበቃል ማለት ነው አብዛኛው ጊዜ የላይኛው የማህፀን ክፍል ጋር አካባቢ ሄዶ ያጣበቃል ማለት ነው so this process is called implantation and it's completed within 9 or 10 days ስለዚህ ጽንሰት በተከሰተ በ9 እስከ 10 ቀናት ውስጥ ይሄው እዚህ ጋር እንዳለው fertilization እዚህ ጋር ተከናወነ fertilized የሆነው egg ራሱን እያባዛ ሄዶ the blastocyte እንለዋለን ተባስቶ ውህድ ህዋሱ ከተባዛ በኋላ በ7ኛው ቀን ይሄ ማህፀን ነው የማህፀን የላይኛው ክፍል አካባቢ ኢምፕላንት ያደርጋል ራሱን ይተክላል ማለት ነው ሶ ያንን ሂደት ኢምፕላንቴሽን እንለዋለን ከጽንሰት በኋላ ኢምፕላንቴሽን አላለን ከኢምፕላንቴሽን በኋላ ምንድነው የሚኖረው pregnancy እርግዝና ሶ ለእርግዝና ደግሞ ነው pregnancy or gestation period የምንለው የእርግዝና ጊዜ is the period in which the fetus develops inside a woman's womb or uterus ይሄን ጊዜ ደግሞ ምን የምንለው ነው ሄዶ ማህፀን ጋር የተጣበቀው ወይም የተተከለው ጽንስ በሴት ማህፀን ውስጥ የሚያድግበትን ጊዜ ነው ማለት ነው እርግዝና ወይም gestation period የምንለው and pregnancy lasts about 40 weeks or 280 days አንዲት ሴት የምታረግዘው ለስንት ሳምንታት ነው ለ40 ወይም ደግሞ ለ280 ቀናት ነው አርግዛ ጽንሷን በማህፀኗም ተሳድገው or ደግሞ በ9 ወር ማለት ነው ለ9 ወር to deliver counted from the last menstrual period ማለት ነው ስለዚህ ሲቆጠር እንዴት ነው የመጨረሻ የወር አበባን ካየችበት ቀን ጀምሮ ነው ማለት ነው የሚቆጠረው ጽንሱ ከተፈጠረበት ጊዜ ጀምሮ ሳይሆን ከመጨረሻ የወር አበባ ካየችበት ቀን ጀምሮ ሲቆጠር ለ9 ወራት ያህል ነው ማለት ነው አንዲት ሴት አርግዛ ልትቆይ የምትችለው and a pregnancy with more than one fetus at a time is called multiple pregnancy አንዲት ሴት ደግሞ ከአንድ በላይ ጽንስ በማህፀኗ ስትሸከም እና ሲኖር multiple pregnancy ልንለው እንችላለን ኦኬ አንድ ልጅ ከሆነ አንድ ልጅ ነው ያላት twin ደግሞ ሁለት ጽንስ በማህፀኗ ስትሸከም ነው አንዳንድ ጊዜ ደግሞ 3 ጽንስ ደግሞ ሊፈጠር ይችላል ማህፀን ውስጥ ያኔ ደግሞ we call it triplet ማለት ነው so we call this multiple pregnancy the following are signs and symptoms of pregnancy አንዲት ሴት ስታረግዝ የሚታዩባት ምልክቶች አሉ አንደኛው missed periods ነው የወር አበባ አይከሰትም ብለናል አንዲት ሴት እርጉዝ ስትሆን then እሱ አንድ ምልክት ነው tender breasts የጡት መወጣጠር morning sickness ጧት ማጥወልወል ማስታወክ nausea and vomiting ሊያጋጥማት ይችላል and hunger and frequent urination መራብ እና በተደጋጋሚ ሽንት የመሽናት ባህሪ ሊመጣባት ይችላል and again pregnancy test ነው confirm የሚያደርገው pregnancy-ውን ማርገዟ የሚታወቀው የእርግዝና ምርመራ በማድረግ ነው ማለት ነው ኦኬ እርግዝና ማድረግ የተለያዩ መሳሪያዎች አሉ በእነሱ ሊታወቅ ይችላል ማለት ነው now let's look at the inquiry based activity 5.7 homework and ላይ እንስራ write short essay on the following concepts and present it to the class ስለሚከተሉ ጥያቄዎች አነሳርጋችሁ ጽሁፍ ጻፉ ነው የሚለው ስለ unwanted pregnancy ስላልተፈለገ እርግዝና ስለ gestation age ስለ እርግዝና እድሜ ስለ signs and symptoms of pregnancy
አንዲት ሴት ስታረግዝ ስለሚታዩባት ምልክቶችና ስለ twins ስለ መንትዮች whether they are identical or fraternal ስለነሱ ጻፉ ይለናል። መጀመሪያ ስለ unwanted pregnancy ስናይ ስለ ያልተፈለገ እርግዝና unwanted pregnancy is a pregnancy that happens when a woman or a couple is not ready for a child። ያልተፈለገ እርግዝና ምንለው ምን ሲሆን ነው? አንዲት ሴት ወይም እንዲሁ ደግሞ couples ግብረ ስጋ ግንኙነት አድርገው ልጅ በማይፈልጉበት ሰዓት ጽንሰት ሲፈጠርና አንዲት ሴት እርጉዝ ስትሆን ነው። ኦኬ it may result from not using contraceptives። ይሄ ሊከሰት የሚችለው ደግሞ በተገቢው መልኩ የወሊድ መቆጣጠሪያ ባለመጠቀም ወይ ሙሉ በሙሉ ባለመጠቀም or ደግሞ በስህተት በመጠቀም using them incorrectly በተገቢው መልኩ ባለመጠቀም or lack of reproductive health information ወይም ደግሞ የተለያዩ ስለ ተዋልዶ ሊኖራቸው የሚጠበቅባቸውን መረጃ ባለመኖር አማካኝነት ያልተፈለገ እርግዝና ሊከሰት ይችላል። ይሄ ያልተፈለገ እርግዝና ደግሞ can cause emotional stress አይደል? ለሴቷም ለወንዱም የስሜት ጭንቀትን school dropout ያልተፈለገ ጊዜ ስለሆነ ልጅ የተፈጠረው ከትምህርት አቋርጦ መውጣት financial problem የገንዘብ ችግርና unsafe abortionንም ሊያስከትል ይችላል ማለት ነው። ልጁ ስለማይፈለግ ልጁን ለማስወገድ ደህንነት ያልተጠበቀ ልጅ የማስወረጃ መንገዶችን መጠቀም የመሳሰሉትን ችግሮች ይዞ ሊመጣ ይችላል ማለት ነው። ይሄን ለመከላከል there should be good education በጥሩ መልኩ ትምህርት ሊኖር ይገባል ስለዚህ ጉዳይ እና ስለ ፋሚሊ ፕላኒንግ ስለ ቤተሰብ እቅድ በደንብ ሊታወቅ ይገባል እና ደግሞ responsible ኃላፊነት የተሞላበት ውሳኔዎችን መወሰን ይሄን unwanted pregnancy ሊያስቀርልን ይችላል ማለት ነው። ኦኬ this helps us to prevent unwanted pregnancy። ሌላኛው is about gestation age ነው። gestation age የምንለው ወይም የእርግዝና ጊዜ ማለታችን ነው። it is the length of time baby has been developing in the womb and ልጅ በእናቱ ማህፀን ውስጥ የሚያድግበትን ጊዜ ነው gestation age የምንለው። it's counted from the first day of the woman's last menstrual period የሚቆጠረው ጊዜው አንዲት ሴት ከማርገዟ በፊት ለመጨረሻ ጊዜ ያየችው የወር አበባ ቀን አንስቶ ነው ካየችበት የወር አበባ ቀን አንስቶ ነው። and a full term pregnancy is about 40 weeks። የእርግዝና ጊዜውም ለ40 ሳምንት ወይም ደግሞ ለ9 ወር ነው። so this gestational age helps doctors check the baby's growth, estimate the delivery date and detect any risks such as preterm birth። እዚህ ይሄ እርግዝና ጊዜ ማወቁ ለምን ይረዳቸዋል ሐኪሞችን? አንደኛ ልጁ በምን አይነት መልኩ እያደገ እንደሆነ ሊወለድ የሚችልበት ቀን መቼ እንደሆነ ለመገመትና እንዲሁም የተለያዩ ከመወለዱ በፊት ሊኖሩ የሚችሉ ችግሮች ካሉ ለይቶ ለማወቅ እንዲሁም ደግሞ ከመወለጃ ቀኑ በፊት ደግሞ ለመወለድ ሪስክ ማደጋም ካለው እሱን ለይቶ ለማወቅ ስለሚያግዛቸው it's very important ማለት ነው የአንዲት ሴት የእርግዝና ጊዜ ክትትል መኖሩ። ስለ ሳይንስ and symptoms of pregnancy ስናይ ስለ በእርግዝና ጊዜ ስለሚታዩ ምልክቶች አንደኛው the common early signs of pregnancy include የሚያደርጉት period አለመኖር ነው missed period፣ nausea ማጥወልወል፣ tiredness ድካም መሰማት፣ breast tenderness የጡት መወጣጠር and frequent urination ነው በቶሎ ቶሎ ሽንት መምጣት። and as the pregnancy continues እርግዝናው በቀጠለበት ጊዜ ደግሞ again appetite የአንዲት ሴት appetite ሊቀየር ይችላል፣ የምግብ ፍላጎቷ ሊለዋወጥ ይችላል። so this signs vary among women ሁሉም ላይ ያለ ማለት አይደለም ከሴት ሴት የሚለያይበት ሁኔታ ነው ያለው እነዚህ ምልክቶች። and so a pregnancy test or a medical checkup is needed for the confirmation ማለት ነው። ስለዚህ ይሄ አይነት ምልክት ስለታየ ብቻ አንዲት ሴት እርጉዝ ናት ለማለት አይቻልም። አስፈላጊውን የእርግዝና ምርመራ እና የሕክምና ክትትል በማድረግ ማረጋገጥ ይቻላል ማለት ነው። and ስለ twins ስናወራ ስለ መንትዮች ስናወራ they could be identical or fraternal አይደለ? so ምንድነው identical twin እና fraternal twin ልዩነታቸው ካለን በመጀመሪያ twins are two babies developing in one pregnancy ማለት ነው። ሴት እርጉዝ ስትሆን በአንዴ ሁለት ጽንስ እኩል በማህፀኗ አድጎ ሲወለዱ ነው መንትዮች ምንለው። so identical twin ምንድናቸው ካለን identical twins come from one egg that splits። identical twins ምንላቸው ማለት አንድ አይነት የሆኑ ሁለት ልጆች እኩል የሚወለዱት በምን ምክንያት ነው? አንደኛ the egg በአንድ sperm fused አድርጋ አንዲት egg አንድ sperm ጋር fuse አድርጋ ጽንሰት ከተከሰተ በኋላ ያ እንቁላል ለሁለት ተከፍሎ ሁለት ራሳቸውን የቻሉ ደግሞ የጽንስ ውህድ ህዋሶች ሲኖሩና እነሱ እኩል አድገው ሲወለዱ ነው። ኦኬ እና
they look similar መልካቸው አንድ አይነት ነው ህዋሳቶቻቸው ውስጥ ያሉትም ዘረመሎች እንዲሁ ተመሳሳይ ሲሆኑ ነው okay and they share the same gene and they look very similar እዚህ ጋር እንደምታዩቸው identical twins fraternal twins ደግሞ ምንለው again እነዚህም እኩል በአንድ ማህፀን ውስጥ የሚያድጉ ጽንስ ሁለት ጽንስ ህጻናት ናቸው መንትያ ምንላቸው they come from two different eggs fertilized by two sperm ይሄ ደግሞ የሚለየው ምንድነው ሁለት እንቁላል ተለቆ ከነበረ እነዛን ሁለት እንቁላሎች ሁለት የተለያዩ sperms fertilize አድርጓቸው ሁለት የተለያየ ውህድ ህዋሶች ሲፈጠርና ሁለቱም በራሳቸው መልኩ እኩል በአንድ ማህፀን ሲያድጉ የሚከሰት ነው ማለት ነው okay they're fertilized two eggs different eggs are fertilized by two sperms and they're genetically like normal siblings and may look different or different sexes ጾታቸው የተለያየ ሊሆን ይችላል እዚህ ጋር እንደምታዩት እንዲሁም ደግሞ የተለያየ የዘረመል ውቅርም በውስጥ በህዋሳቶቻቸው ውስጥ ሊገኝ ይችላል ማለት ነው so the difference is that identical twins እዚህ ጋር በምንም የማይለያዩ ሁለት ተመሳሳይ የሆነ ጽንስ እኩል በአንድ እርግዝና ሲያድጉ ነው ይሄ ደግሞ የተለያየ ጾታ ያላቸው ከእንደገና ከሁለት ከተለያየ ኤግ እና ስፐርም ፊውዥን የተገኙ ሁለት ጽንስ አሁንም again በአንድ ላይ ሲያድግ የምናገኘው ደግሞ fraternal ነው ብለን ምንጠራው ነው ብለን መለየት እንችላለን ማለት ነው እሺ now let's go to 5.2.3 ስለ mechanisms of actions of contraceptives የወሊድ መከላከያ ዘዴዎች እና መንገዶች ደግሞ እንመልከት ታዲያ የሳቋማ ቴሌግራም ቻናላችንን join ዩቲዩብ ቻናላችንን subscribe እንዲሁም ዌብሳይታችንን መጎብኘት እንዳትረሱ በየጊዜው የምንለቀው ቪዲዮ ወደ እናንተ እንዲደርስ ማለት ነው so what are contraceptives የሚለውን ነገር ስንመልስ ምንድነው የእርግዝና መከላከያ ምንድነው የሚለውን ነገር ስናይ የወሊድ መከላከያ ወይም ደግሞ የእርግዝና መከላከያ የምንለው ነገር ምንድነው it refers to the intentional process of preventing pregnancy ሆን ተብሎ ታስቦበት እርግዝናን የመከላከያ ሂደት ነው እርግዝና እንዳይፈጠር የማድረግ ማለት ነው through the use of various hormonal drugs የተለያዩ መንገዶችን በመጠቀም ዘዴዎችን በመጠቀም it could be የንጥረ ፈሳሽ ብረንቶችን በመጠቀም ሊሆን ይችላል የተለያዩ መሳሪያዎችን በመጠቀም ዲቫይስን በመጠቀም and sexual practices ግብረ ስጋ ግንኙነት የሚደረግበትን ጊዜና ሰዓት በማስተካከል chemicals የተለያዩ ኬሚካሎችን እና የሰርጂካል ፕሮሲጀርስ የቀዶ ጥገና ሂደቶችን በማድረግ ታስቦበት እርግዝና የምንከላከልበትን ዘዴ ነው ማለት ነው contraception የምንለው people use contraception for a range of reasons ሰዎች እነዚህ የተለያዩ የወሊድ መከላከያ መንገዶች ዘዴዎች የሚጠቀሙት ለተለያየ ምክንያት ነው አንዳንዱ it could be such as to plan family size ቤተሰቡ ምን ያህል ልጅ እንዲኖረው ምን ያህል መጠን እንዲኖረው ባቀደው መልኩ እንዲሆንለት or reduce pregnancy related risk ከናት የጤንነት ጋር ተያይዞ ለአደጋ የሚጥላት ሁኔታ ካለና የእናትየው ጤናን ከመጠበቅ አንፃር and reduce teenage pregnancy ያለድሜ በማርገዝ ያለድሜ ወላጅ እንዳይኮን have a healthy baby ጤናማ የሆነ ልጅ ለማግኘት በእርግዝናሽ መካከል ለማራራቅና ጤናማ የሆኑ ልጆችን ለመውለድ and to prevent sexually transmitted diseases like HIV AIDS ከተለያዩ አባላዘር በሽታዎች እንደ HIV AIDS ያሉ በሽታዎች ራስን ለመጠበቅ and also to balance the population growth with the economic growth የህዝብ ቁጥር መጨመርን ካለው ኢኮኖሚ እድገት ጋር ለማነጻጸር ለማመጣጠን ለነዚህ ለተለያዩ ምክንያቶች ሲባል የሰው ልጆች contraception methodን ወይም ደግሞ ለመቆጣጠሪያ መንገዶችን ሊከተሉ ይችላሉ ስለዚህ contraception ስንል it's not only ያልተፈለገ እርግዝናን ለመከላከል የምንጠቀምበት ዘዴ ብቻ ሳይሆን ግን ጤንነታችንን እንዲሁም ደግሞ የማህበረሰቡን ሁኔታ ባለበት ስቴብል ሆኖ ተረጋግቶ እንዲቆይ ለማገዝ የሚረዳንም ዘዴ ነው ማለት ነው based on their mechanisms of action contraceptives can be categorized as barrier or non-barrier contraceptives ባላቸው አሰራር መንገድ እንደየአሰራራቸው በሁለት ልንከፍል እንችላለን የወሊድ መከላከያ ዘዴዎችን ማለት ነው okay አንደኞቹ ባሪየር ምንላቸው ናቸው ከልካይ የሆኑ የወሊድ መከላከያ ዘዴዎች ሌላኞቹ ደግሞ non barrier contraceptives ናቸው ከልካይ ያልሆኑ ነገር ግን እርግዝና ለመከላከል የሚያግዙ መንገዶችና ዘዴዎችን ማለት ነው first let's see barrier mechanisms of contraceptives okay barrier ምንላቸው contraceptive ዘዴዎች ምን እንደሆኑ እነዚህ these are devices that provide a physical barrier between the sperm and the egg
ከስሙ እንደሚያመለክተው እንደ ሽፋን ሆነው አካላዊ ሽፋን ሆነው የወንዱ የመራቢያ ህዋስ ከሴቷ የመራቢያ ህዋስ ጋር እንዳይገናኙ የሚያደርጉ የተለያዩ መሳሪያዎችን ነው። For example, it includes the male condom, የወንድ ኮንዶም, female condom, የሴት ኮንዶም, the diaphragm እና the cervical cap የምንላቸው ዲቫይስስ መሳሪያዎች ምን ያደርጋሉ? እንደ ባሪየር እንደ ሽፋን ሆነው አካላዊ ሽፋን ሆነው ስፐርም እና ኤግ እንዳያገናኙ በማድረግ እርግዝናን ይከላከሉልናል። So ለምሳሌ we could see the male and female condom, የሴትም የወንድም ኮንዶምን ማየት እንችላለን። They are the only contraceptive methods that help prevent sexually transmitted infections. እነዚህ ደግሞ ብቸኛው የተለያዩ የአባላዘር በሽታዎችን ለመከላከል የምንጠቀምባቸው በተጨማሪም ደግሞ እርግዝናን ለመከላከል የምንጠቀምባቸው መንገዶች ናቸው። the male and female condoms. ሌላኛው example of this physical barrier the diaphragm የምንለው መሳሪያ ነው። it's a small and soft silicone ትንሽና ለስላሳ የሆነ ዶም ሼፕ ያለው እንደዚህ አይነት ሼፕ ያለው መሳሪያ ነው። it's placed inside the vagina to stop sperm from entering the uterus. በግብረ ስጋ ግንኙነት ጊዜ የወንድ የመራቢያ ህዋስ ወደ ሴቷ ማህፀን እንዳይገባ ሽፋን የሚሆንና የሚከለክለው ነው ማለት ነው። okay where it forms a physical barrier between the man's sperm and the woman's egg like condom ልክ እንደ ኮንዶም ነው ማለት ነው። ይሄኛው መሳሪያ ይከለክላል ማለት ነው። the sperm egg ጋር እንዳይሄድ የማህፀን በር ላይ በማስቀመጥ እንደዚህ አይነት ነገር እንዳይፈጠር የምናደርግበት አንዱ ዘዴ ነው። so from figure 5.16 we could see diaphragm እንደሚመስል ዶም ሼፕ የሆነ ለስላሳ የሆነ መሳሪያ ነው። በሴቷ የማህፀን በር ለአካባቢ ወይም በቫጃይና ላይ የሚቀመጥ ስለዚህ ስፐርም እንዳያልፍና ወደ ማህፀን እንዳይገባ የሚያግድ። ሌላኛው ምናያቸው የኮንትራሴፕቲቭ አይነት ደግሞ ነንባሪየር የምንላቸው ኮንትራሴፕቲቭስ ናቸው። እነዚህ አይነቱ ደግሞ የወሊድ መከላከያ ዘዴዎች ምንን ያካትታሉ? such as the chemical barriers or spermicide የወንድ ዘር የመራቢያ ህዋስን የሚገድል ኬሚካል ሊሆን ይችላል። oral contraceptive pills ሊሆን ይችላሉ በአፍ የሚዋጡ ኪኒኖች intrauterine devices በማህፀን ውስጥ የሚቀመጡ መሳሪያዎች hormonal implants እንዲሁም ደግሞ የሰውነታችን ውስጥ ያሉ ንጥረ ፈሳሾችን የሚቆጣጠሩ ደግሞ የሚቀበሩ መሳሪያዎች hormone injection ንጥረ ፈሳሽ በመርፌ መልክ በመወጋት post pill አንድ ሴት ግብረ ስጋ ግንኙነት ካደረገች በኋላ የምትወስደው የእርግዝና መከላከያ ኪኒን ሊሆን ይችላል። and also contraceptive ring የምንለው የወሊድ መከላከያ ቀለበት የምንለው መሳሪያን በመሳሰሉት በመጠቀም ደግሞ ሌላኛው አይነት የወሊድ መከላከያ ዘዴዎች ልናይ እንችላለን ማለት ነው የሚመስሉትን። okay so እንደምናየው these are not barriers አይደሉም ልክ እንደ ኮንዶም እና እንደ ዲያፍራም እንደናቸው የስፐርም እና የኤግን መገናኘት በሽፋንነት ፊዚካል ባሪየር ሆኖ ሳይሆን ነገር ግን ነን ባሪየር ሆኖ በሴቷ ማህፀን ውስጥ ወይ ደግሞ ሆርሞናችንን በመቆጣጠር በመሳሰሉት መንገዶች እርግዝናን የምንከላከልባቸው መንገዶች ናቸው ማለት ነው። so እነዚህን ምሳሌዎች በተወሰነ መልኩ ለማየት ብንሞክር የመጀመሪያው the chemical barriers or the spermicides የምንላቸው ናቸው። እንደ መራቢያ ህዋስን የሚገሉ ኬሚካሎች these are sperm killing substances available as a foam እንደ ፎም ልናገኛቸው እንችላለን። በፎም መልክ እንደ ክሬም የሚቀቡ ሆነው እንደ ጄል or ደግሞ እንደ ፊልምስ እንደ በቀጭኑ በስሱ የሚቀቡ ቅባት ሆነው ልናገኛቸው እንችላለን። or suppositories በማህፀን ውስጥ የሚቀመጡ እንደዚህ ገብተው የሚቀመጡበት ሁኔታና በግብረ ስጋ ግንኙነት ጊዜ ወደ ማህፀኑ ሊገቡ ያሉትን sperm cells የወንድ የመራቢያ ህዋሳት የሚገሉ ሊሆኑ ይችላሉ። which are often used in female contraception in conjunction with mechanical barriers and other devices. ይህንን ደግሞ የስፐርሚሳይድ የወሊድ መቆጣጠሪያ ከሌሎች እንደ ኮንዶም እና እንደ ዲያፍራም ጋር አንድ ላይ በጋራ በመጠቀም እንዲሁ እርግዝናን መከላከል ይቻላል ማለት ነው። so እንዳልነው from this figure you could see የተለያዩ አይነት spermicide contraceptives እንዳሉ በተለያየ መልኩ ልናገኝ እንደምንችል ይህን spermicide ኬሚካል እንደ ፎም የሚቀባ በማህፀን ላይ or እንደ ስፖንጅ ተሰርተው በክሬም መልክ በጄል መልክ በኪኒን መልክ እና እንዲሁም በማህፀን ውስጥ የሚቀመጥ ሆነው እና ቀጭንዬ ደግሞ ስስ ሽፋን የሚመስለው በሚመስል ሽፋን ላይም እንዲሁ ስፐርሚሳይዱ ኬሚካሉ ተቀምጦ እሱን ማህፀን ላይ በማስቀመጥ በግብረ ስጋ ግንኙነት ጊዜ ሊገባ ያለውን የወንድ የመራቢያ ህዋስ የሚገድል ኬሚካልስ ናቸው ማለት ነው the spermicides። ሌላኞቹ non barrier contraceptive methods are oral contraceptive pills ናቸው።
በአፍ የሚዋጡ ኪኒኖች ናቸው። they are combined እነዚህ ኪኒኖች ውስጥ ምንድነው ያለው combined hormonal pills ናቸው። የተለያዩ የንጥረ ፈሳሽ ተፈጥሮ ንጥረ ፈሳሾችን እንደ ኤስትሮጅን እና ፕሮጀስትሮን የመሳሰሉ ሆርሞኖችን የያዙ ኪኒኖች ናቸው ማለት ነው። so this COC or the oral contraceptive pills is a type of birth control that is designed to be taken orally by women ማለት ነው። የወሊድ መቆጣጠሪያ አንደኛው ዘዴ ነው። ሴቶች በአፋቸው የሚወስዷቸው ኪኒኖች ውስጥ እነዚህን የተለያዩ ሆርሞኖች በማስገባት ተሰርቶ ማለት ነው። and the pills contain ኪኒኖቹ ሁለት በጣም ኢምፖርታንት የሆኑ ሆርሞኖችን የያዙ ኪኒኖች ናቸው። እኛ በተፈጥሮ ምናመነጫቸው እንደ ፕሮጀስትሮን እና ኤስትሮጅንን የመሰሉ ማለት ነው። and the pill prevents the ovaries from releasing an egg each month or ovulation ማለት ነው። በባለፈው ቪዲዮአችን እንደምታስታውሱት በሜንስትሩዋል ሳይክል ጊዜ የሚመረቱ የተለያዩ ሆርሞንስ ናቸው። እነዚህ የእንቁላል መለቀቅን ውጻትንም የሚቆጣጠሩት እነዚህ ናቸው ማለት ነው። ሶ እነዚህን ኪኒኖች በመውሰድ አንዲት ሴት ውጻትን ይከላከላሉ which means እንቁላል አይለቀቅም። እንቁላል ካልተለቀቀ ግብረ ስጋ ግንኙነት አንዲት ሴት ብታደርግም ስፐርም መጥቶ ፈርቲላይዝ የሚያደርገው እንቁላል ስለሌለ ጽንስ አይፈጠርም ማለት ነው። so that way እርግዝናን ይከላከሉና it also thickens the mucus in the neck of womb so it's harder for sperm to penetrate the womb and reach an egg። በተጨማሪም እነዚህ ሆርሞንስ የማህፀንን ሙከስ ፈሳሽ የማወፈር ባህሪም ስላላቸው የማህፀን ጫፉ ጋር እነዚህ የወፈረው ሙከስ ስፐርም ሰርስሮ መግባት እንዳይችል ወደ ማህፀንና ወደ ፋሎፒያን ቲዩብ እንዳይገባ ያደርጋሉ ማለት ነው። so because of this እርግዝና አይከሰትም ማለት ነው። so this way the pills help እርግዝና እንዳይከሰት። በተጨማሪም these pills they thin the lining of the womb። እነዚህ ወሊድ መቆጣጠሪያ ኪኒኖች በምንወስድበት ጊዜ የማህፀናችን ግድግዳ እንዲቀጥን ይሆናል። so there is less chance of fertilized egg implanting in the womb። እዚህ የተረገዘ ወይም ደግሞ ጽንሰት ተፈጥሮ መጥቶ የሚተከልበት ቦታ አነሳ ይሆናል ማለት ነው። እድሉ አመቺ ማህፀን ክፍል ስለማያገኝ so በዛ ቦታ ላይ ማደግ አይችልም ማለት ነው። ስለዚህ በአጠቃላይ contraceptive pills ovulation ውጻት እንዳይከናወን በማድረግ thickens the cervical mucus የማህፀን ፈሳሽን በማወፈር እንዲሁም ደግሞ የማህፀን ግድግዳን በማቅጠን እና ስስ በማድረግ እርግዝና እንዳይከሰት የራሱን የሆነ አስተዋጽኦ የሚያደርግበት ሁኔታና አንደኛው የእርግዝና መከላከያ መንገድ ነው ማለት ነው። ሌላው ከኦራል contraceptive pills ውስጥ አንደኛው progesterone only pills የምንለው ኪኒን አለ which prevents pregnancy እርግዝናን የሚከላከልልን ኪኒን ነው። ምን በማድረግ by thickening the mucus in the cervix to stop sperm reaching an egg የማህፀን ውስጥ የሚገኘውን ሙከስ ንፋጭ በማወፈር በግብረ ስጋ ግንኙነት ጊዜ ስፐርም ወደ ኤጓ የማህፀን ቱቦ ውስጥ ወደሚገኘው ኤግ እንዳይሄድ የሚከላከል ነው ማለት ነው። so ከስሙ እንደምንመለከተው ይሄ ኪኒን ፕሮጀስትሮን ሆርሞንን ሰው ሰራሽ ፕሮጀስትሮን ሆርሞንን የያዘ ኪኒን ነው ማለት ነው። the progesterone only pill can stop ovulation በተጨማሪም ደግሞ can also stop ovulation ሙከሱን ከማወፈርም በተጨማሪ ውጻት እንዳይከናወንም ማስቆም የሚችል ኪኒን ነው። and this pill needs to be taken every day to work ስራውን እንዲሰራ ግን አንዲት ሴት ይሄንን ኪኒን በየቀኑ ልትወስድ ይገባል ማለት ነው። so this way she can prevent any unwanted pregnancy. so figure 5.18 የኦራል contraceptive pills ምሳሌ ማየት እንችላለን። ሌላኛው የምናየው የወሊድ መቆጣጠሪያ ዘዴ is the copper coated intrauterine device ነው። በኮፐር የተሸፈነ በማህፀን ውስጥ የሚቀመጥ የወሊድ መቆጣጠሪያ መሳሪያ ማለት ነው። it's a small T-shaped device made from material that contains coated progesterone hormone or plastic and copper። ከተለያዩ ቁሳቁሶች ሊሰራ ይችላል። ቅርጹ T-shaped የሆነ መሳሪያ ነው። from materials that contains coated progesterone hormone። ይሄ መሳሪያ ሽፋኑ ፕሮጀስትሮን ሆርሞንን የሚለቅ ሊሆን ይችላል ወይም ደግሞ ከፕላስቲክ ወይ ደግሞ ከኮፐር ከመዳብ የሚሰራ ነው ማለት ነው። and the IUD or the intrauterine device fitted inside women's uterus by trained healthcare providers። ታዲያ እነዚህ የወሊድ መከላከያ መሳሪያዎች በሴት ማህፀን ውስጥ የሚቀመጡት በሰለጠኑ ባለሙያዎች ነው።
then it does he demo the IUD does not allow the sperm to fertilize the egg and prevent pregnancy. ስለዚህ እነዚህ በማህፀን ውስጥ የሚቀመጡት መሳሪያዎች የወንድ የመራቢያ ህዋስ የሴቷ መራቢያ ህዋስ ጋር እንዳይደርስ የሚያግዱ ናቸው። ኦኬ ለምሳሌ በኮፐር ኮትድ የሆነ ከሆነ ኮፐር የወንድ የመራቢያ ህዋስን የማበላሸት አቅም አለው። ሶ እዚህ ጋር ያለው ስፐርም ይሞታል፣ ወደ ፋሎፒያን ቱብ ውስጥ ወዳለው እንቁላል አይሄድም። ሆርሞናል IUD ደግሞ ከሆነ ፕሮጀስትሮን የሚለቅ ደግሞ ሽፋን ያለው መሳሪያ ከሆነ አገን የማህፀንን ሙከስ ንፋጭ ስለማያወፍር እንዲሁ ስፐርሙ ወደ እንቁላል ለመሄድ አይችልም። ሶ በዚህ ወይ ፈርቲላይዜሽንን ጽንሰትን ከባድ ያደርገዋል ማለት ነው፣ እንዳይከሰት ያደርጋል ማለት ነው። ሶ that's how አንደኛው ሜተድ እርግዝና እንዳይከሰት እርግዝና መከላከያ የሆነው IUD በዚህ መልኩ ነው። It may also make it harder for a fertilized egg to implant the uterus as it thickens the cervical mucus. በተጨማሪም ተጸነሰ እንቁላል እንኳን ቢኖር መጥቶ እዚህ ማህፀን ግድግዳ ላይ እንዳይተከል ያግደዋል ማለት ነው፣ ወይም ደግሞ ከባድ ያደርግበታል። ምክንያቱም የማህፀንን ሙከስ አገን ስለማይወፍር ማለት ነው። and also it thins the uterine lining. በተጨማሪም ደግሞ የማህፀን ግድግዳን ያቀጥናል፣ ሙከሱን ደግሞ ያወፍራል። ስለዚህ ሙከሱ ሽፋን ይሆንበታል። በተጨማሪም ደግሞ የቀጠነ ደግሞ ሲሆን ቲክ እንዲያልሆነ ደግሞ የማህፀን ግድግዳ ደግሞ ሲኖር እንዲሁ የተጸነሰ ጽንስ መጥቶ መተከል እንዳይችል ያግደዋል ማለት ነው። so this way the intrauterine device እዚህ ጋር እንደምታዩት የቲ ቅርጽ ያለው መሳሪያ ነው። ይሄ እዚህ የሴት ማህፀን ውስጥ ከተቀመጠ ያቺ ሴት እርግዝናን እንዳይከሰትባት ይከላከላል ማለት ነው። ሌላኛው ምናየው የወሊድ መቆጣጠሪያ contraceptive implant ነው። በክንድ የሚቀበር የወሊድ መቆጣጠሪያ ነው። it's a small flexible plastic rod ትንሽዬ ተጣጣፊ ፕላስቲክ በትር መሰል መዋቅር በክንድ ውስጥ በማስቀመጥ የእርግዝና መከላከያ መጠቀም ይቻላል። so it's placed under the skin in your upper arm by a doctor. ሐኪም ነው የላይኛው የክንዳችን የላይኛው ክፍል ጋር የሚቀብረው ወይም የሚያስቀምጠው or it could be a nurse ሊሆን ይችላል. and this lasts for 3 years releasing the hormone progesterone. ታዲያ ያው እንደየ contraceptive implant አይነቱ ይለያያል፣ ግን ሚኒመም ለቀጣይ 3 አመት የሚቆይ እንደዚህ ከተቀበረ በኋላ የፕሮጀስትሮን ሆርሞንን የሚለቅ በትር መሰል መዋቅር ነው ማለት ነው። ይሄ በክንድ የሚቀበለው የወሊድ መቆጣጠሪያ። ስለዚህ ይሄንን ሆርሞን ፕሮጀስትሮን ሆርሞን ወደ ደም ቧንቧችን ይለቃል። በዚህ ወይ there will be a prevention of pregnancy ማለት ነው into the bloodstream to prevent pregnancy. so ከፊገር 5.20 እንደምንረዳው እዚህ ጋር የላይኛው ክንድ ጋር እንደዚህ ተጣጣፊ የመሰለች ጎማ በትር ስትራክቸር በውስጥ ፕሮጀስትሮን ሆርሞንን መልቀቅ የምትችል እዚህ በክንድ ውስጥ ይቀበርና ለተከታታይ 3 አመት ፕሮጀስትሮን ሆርሞንን ስለሚለቀቅ ወደ ደም ቧንቧችን again ፕሮጀስትሮን አክሽን ምክንያት እርግዝና እንዳይከሰት የሚደረግበት አንደኛው የወሊድ መቆጣጠሪያ መንገድ ነው። ሌላኛው የምናየው ደግሞ is the contraceptive injection ነው። የወሊድ መቆጣጠሪያ መርፌ ነው። it contains a synthetic version of the hormone progesterone, Depo-Provera. ይሄ ደግሞ በመርፌ መልክ የሚሰጥ የወሊድ መቆጣጠሪያ ነው። ምን በውስጡ የያዘ ሰው ሰራሽ ሳይንቲስቶች የሰሩት ተመራማሪዎች የሰሩት ሜድሮክሲ ፕሮጀስትሮን አሲቴት የሚባል ከሆርሞን ፕሮጀስትሮን ጋር አንድ አይነት የሆነ ሰው ሰራሽ ንጥረ ፈሳሽ አለ። ይሄ ንጥረ ፈሳሽ ደግሞ በብራንድ ኔሙ የሚታወቀው ዴፖ-ፕሮቬራ ብለን የምንጠራው መርፌ ነው። እሱን መርፌ በመወጋት የምንጠቀመው የወሊድ መከላከያ ነው ማለት ነው። ታዲያ ይሄኛው የወሊድ መከላከያ መርፌ ምን በማድረግ ነው እርግዝና የሚከላከለው? it prevents the body from producing its own hormones and releasing eggs from the ovary. ውጻት እንዳይከሰት እንቁልጢ እንዳይለቀቅ ማቾደና እንዳይለቀቅ በመከላከል ነው ማለት ነው። ኦኬ እና የራሱን ሆርሞን እንዳያመነጭ በማገድ ነው። so it suppresses ovulation ማለት ነው።
however ነገር ግን an estimated 6% of people using Depo-Provera will get pregnant ነገር ግን ወደ 6% የሚሆኑ ይሄንን መርፌ የሚጠቀሙ ሰዎች አንዳንድ ጊዜ ስህተት ሊፈጠርባቸው ይችላል ማለት ነው ማለት ሙሉ በሙሉ 100% ኢፌክቲቭ አይደለም ውጤታማ አይደለም እርግዝና በመከላከል ረገድ በየ3 ወሩ ሊወጉ ስለሚገባ እንዲሁም ደግሞ አንዳንድ ጊዜ effectiveness ያን ያህል 100% አይደለም ማለት ነው so figure 5.2.1 we can see the contraceptive injection የወሊድ መከላከያ መርፌን ማየት እንችላለን የብራንድ ኔሙ Depo-Provera አለ በውስጡ ደግሞ የያዘው ሜድሮክሲ ፕሮጀስትሮን አሴቴት የምንለው ሰው ሰራሽ ንጥረ ፈሳሽ የያዘው የወሊድ መከላከያ መርፌ ምን እንደሚመስል ማየት እንችላለን another contraceptive pill is post pill የምንለው ነው It's a hormonal oral contraceptive tablet used as an emergency contraceptive to prevent pregnancy within 72 hours. ይሄኛው ደግሞ ከስሙ እንደምንረዳው አንድ ሰው it's it ያልተጠበቀ የግብረ ስጋ ግንኙነት ባደረገች በሶስት ቀን ውስጥ ወይም ከ3 ቀን ባነሰ እንደ ኢመርጀንሲ እርግዝና እንዳይከሰት ስትል የምትወስደው ኪኒን ነው ማለት ነው So this post pill contains the hormone levonorgestrel, a progestin that prevents ovulation. Again, post pill kinin በውስጡ levonorgestrel የሚባል የፕሮጀስትሮን አይነት ሆርሞን ስለሚይዝ again ውጻት እንዳይከሰት እንቁላል እንዳይለቀቅ ያደርጋል በተጨማሪ block fertilization or keep a fertilized egg from implanting in the uterus ማለት ነው ጽንሰትን ተፈጥሮ ከነበረ ሄዶ የማህፀን ግድግዳ ላይ መተከል እንዳይችል ብሎክ ያደርጋል ይዘጋል ማለት ነው የዚህ ሆርሞን ተግባሩ በዚህ መልኩ እርግዝና እንዳይከሰት ወዲያው እንደ ኢመርጀንሲ አስቸኳይ ያገለግላል ማለት ነው እርግዝና እንዳይከሰት so post pill is an emergency oral contraceptive pill used to prevent pregnancy after unprotected sex ስለዚህ እንዲህ አይነት ፖስት ፒል ኪኒን የሚጠቅመው ግብረ ስጋ ግንኙነት ያልተፈለገ ግብረ ስጋ ግንኙነት ወይም ደህንነት ያልተጠበቀ ግብረ ስጋ ግንኙነት አንዲት ሴት ካረገች በኋላ እርግዝና እንዳይከሰትባት በምትፈልግበት ጊዜ የምትወስደው የወሊድ መቆጣጠሪያ ነው ማለት ነው So from figure 5.2.2 emergency contraception pill and example ማየት እንችላለን ኪኒኑ ምን እንደሚመስል So another method is contraceptive ring or vaginal ring ይሄ ደግሞ የሴት ብልት ጋር የሚቀመጥ ቀለበት መሰል የወሊድ መቆጣጠሪያ ነው It releases continuous dose of hormones estrogen and progesterone into the bloodstream to prevent pregnancy ደግሞ የሴት ብልት ጫፍ ላይ እንደ ቀለበት የሚቀመጠው የወሊድ መቆጣጠሪያ የተለያየ እንደ ኤስትሮጅን እና ፕሮጀስትሮን ሆርሞኖችን ወደ ደም ቧንቧችን በመልቀቅ እርግዝናን የምንከላከልበት መንገድ ነው ያን እነዚህ ሆርሞኖች በመለቀቃቸው ምክንያት ምን ይከሰታል ማለት ነው ውጻት እንዳይከሰት ሰርቫይካል ሙከስ እንዲወፍር እንዲሁም የማህፀን ግድግዳ ደግሞ እንዲቀጥን ስለሚሆን በተዘዋዋሪ መልኩ እርግዝና እንዳይከሰት ያደርጋል ማለት ነው ይሄኛው የወሊድ መቆጣጠሪያ ዘዴ So from 5.2.3 contraceptive ring እንደምታዩት ቀለበት መሰል ተጣጣፊ ፍሌክሲብል የሆነ በሴት ብልት ጋር የሚቀመጥ ክብ መሳሪያ ነው ይሄ መሳሪያ again ሆርሞኖችን ስለሚለቅ ኤስትሮጅን እና ፕሮጀስትሮን pregnancy prevent ያደርግልናል and ቀደም ብለን እንዳየናቸው አፍ እንደሚወሰዱ የወሊድ መቆጣጠሪያ ኪኒኖች ነው ተግባሩ ነገር ግን እዚህ ጋር እንደምንመለከተው this hormone የሚለቀቁት ቫጃይና አካባቢ ነው ማለት ነው ያን የሚለያቸው ሌላኛው የወሊድ መቆጣጠሪያ መንገድ is sterilization ወይም ደግሞ ማምከን so it's a permanent method of contraception suitable for people who are sure they never want children or do not want any more children ይሄ ደግሞ በዘላቂ መልኩ ልጅ እንዳይወልዱ የሚመክንበት አንድ ሴት ወይም አንድ ወንድ የሚመክንበት መንገድ ነው ልጅ መቼውም እንዲኖራቸው የሚፈልጉ ሰዎች ወይም ደግሞ ተጨማሪ ሌላ ልጆች እንዲኖራቸው የሚፈልጉ ሰዎች የሚጠቀሙበት መንገድ ነው ይሄንንም ሂደት for women we call it tubal ligation የማህፀን ቱቦ ማስቋጠር እንለዋለን ይሄንን ሂደት በሴቶች ላይ ሲሆን and for men the procedure is called vasectomy okay በወንዶች ላይ ደግሞ vasectomy እንለዋለን
which is የወንድ ዘር ማስተላለፊያ ቱቦን ማስቋጠር ማለት ነው። okay, so tubal ligation prevents an egg from traveling from the ovary through the fallopian tube and blocks sperm from traveling up to the fallopian tube to the egg. እዚህ የማህፀን ቱቦን ማስቋጠር በሚቋጠርበት ጊዜ አንደኛ እንቁላል ከእንቁልጢ ወጥቶ እንዳይለቀቅ እና እንዳይጓዝ ያግድልናል። በተጨማሪ ደግሞ again the sperm ደግሞ ወደ fallopian tube እንዳይሄድ ይከላከላል ማለት ነው። እዚህ መሃል ላይ ስለሚቋጠር okay, let's say this fallopian tube part ቢሆን የተቋጠረው again እንቁላል ሄዶ እዚህኛው ክፍል ጋር እንዳይደርስ ከኦቨሪ ወጥቶ ይሆናል። እንዲሁም ደግሞ በማህፀን ገብቶ የነበረ ስፐርምም ካለ እዚህ ጋር ከሆነ የተቋጠረው again እንቁላሉ ጋር አይደርስም ማለት ነው ስለተቋጠረ። ስለዚህ በዚህ መልኩ ፐርማነንትሊ በዘላቂነት ባለው መልኩ እርግዝናን መከላከል ይቻላል። ይሄ በቀዶ ህክምና ነው የሚደረገው። again ቫሰክቶሚን በወንዶች ላይ ስናይ ቫሰክቶሚን የወንድ ዘር መተላለፊያ ቱቦን ያስቋጠረ ወንድ ምንድነው እንዴት አድርጎ ነው የሚከላከልለት? it blocks or cuts each vas deferens tube ወይ ይቋጠራል ወይም ደግሞ ሁለቱ ቱቦዎች ይቆረጥና ይታሰራሉ። this keeps sperms out of your semen ማለት ነው። በዚህ የተነሳ ከቴስቲስ ወይም ከወንድ ዘር የሚለቀቀው የስፐርም ህዋስ ወደ ሲመን ወይም ወንድ ዘር ፈሳሽ ውስጥ እንዳይገባ ይሆናል። which means the sperm cells stay in the testicle ማለት ነው። እነዚህ የወንድ ዘር ጋር ይቀራሉ and they're observed by the body ማለት ነው። እዛው ሰውነት ውስጥ observed ሆነው ይቀራሉ። ስለዚህ the sperm cell in the semen የለም። በግብረ ስጋ ግንኙነት ጊዜ the semen ቢረጭ እንኳን there is no sperm cell የወንድ መራቢያ ህዋስ የለም። ለዚህ እርግዝና አይፈጠርም ማለት ነው። So starting about 3 months after vasectomy, the semen won't contain any sperm, so it can't cause pregnancy ማለት ነው። okay, ከ3 ወር በኋላ አንድ ወንድ ቫሰክቶሚ ካስቋጠረ በኋላ ቱቦን ካስቋጠረ ከ3 ወር በኋላ semen sperm cells አይኖሩትም, so there will not be pregnancy ማለት ነው። ግብረ ስጋ ግንኙነት ቢያደርግ የሚያንሰው። So from figure 5.2.4 we could see sterilization ማምከን እንዴት እንደሆነ ማየት እንችላለን። በስተግራ በኩል ቫሰክቶሚ እናያለን። ኦኬ የወንድ ዘር ፈሳሽ ወይም ደግሞ የወንድ የመራቢያ ህዋስ የሚተላለፍበትን ቱቦ በቀለጥ እንደዚህ ቆርጦ ጫፍና ጫፉን ይቋጠራል። ስለዚህ እንዳልነው ከዚህ የሚመረቱ sperm cells ወደዚህ ቲዩብ አያልፉም, which means in the semen sperm cells አይገቡም ማለት ነው። በዚህ ወይ አንድ ወንድ እስከ መጨረሻው permanently በህይወት ዘመን ሁላ ልጅ እንዳይወልድ ማድረግ ይቻላል, ማምከን ይቻላል። and again in the right side we can see the tubal ligation የማህፀን ቱቦም እንዲሁ ተቆርጦ ከተቋጠረ ጫፍና ጫፉ እንቁላል ተለቆ እዚህ ቱቦ ውስጥ አይገባም። again the sperm መቶም ደግሞ እዚች እንቁላል ጋር መድረስ አይችልም። okay, so sometimes clipped ተደርገው እንደዚህ ተጣብቀው ይቋጠራሉ ወይ ደግሞ ተቆርጦ ጫፍና ጫፋቸው ይታሰራል። so this way ይሄንን የማህፀን ቱቦ ተቋጥሮ again እስከ permanently እድሜ ልኳን አንዲት ሴት ልጅ መውለድ እንዳትችል ማድረግና ማምከን ይቻላል ማለት ነው። so this is surgical በቀዶ ህክምና የሚደረግ ነው። ከሌሎቹ የወሊድ መቆጣጠሪያዎችም ለየት የሚያደርገው አንደኛው ነገር ይሄ ነው ማለት ነው። now let's look at the inquiry based activity 5.8 as discussion and presentation. ስለዚህ ምንድነው የምታደርጉት በዚህ አክቲቪቲ? you visit your nearby health center professionals and discuss በአካባቢያችሁ ያሉ የጤና ባለሙያዎችን በመጎብኘት እነዚህ ነገሮች ያላችሁ። አንደኛው the mechanisms of using contraceptives የተለያዩ የወሊድ መከላከያ ዘዴዎች አሉ፣ እነሱ ምን እንደሆኑ the advantages and disadvantages of each contraceptives እያንዳንዱ የወሊድ መቆጣጠሪያ ያላቸው ጠቀሜታና ጉዳት ምን እንደሆነ and also በተጨማሪ which of the contraceptive mechanisms are common in your area and why በዛ ባላችሁበት አካባቢ የተለመዱ የወሊድ መቆጣጠሪያ መንገዶች ዘዴዎች የትኞቹ እንደሆኑና ለምን እንደሆነ and again traditional systems of pregnancy control methods and compare it with the modern one በባህላዊ መልኩ ደግሞ ሰዎች እርግዝና የሚቆጣጠሩበት መንገድ ካለ ስርዓት ካለ ካለው ከዘመናዊው ጋር በማወዳደር ታወዳድራላችሁ ማለት ነው እነዚህ ሁለቱን መንገዶች። so ለመጀመሪያው ጥያቄ ስትወያዩ ልታገኛቸው የምትችላቸው መልሶች አሁንም እስካሁን ደግሞ በቪዲዮ እንደተረዳ ነው
contraceptives under work by stopping ovulation የተለያዩ የወሊድ መቆጣጠሪያዎች እንዴት አድርገው ነው ወሊድን ወይም እርግዝናን የሚከላከሉት የሚለው ነገር አይተናል። አንደኛው ውጻት እንዳይከሰት በማድረግ ነው አይደል? no egg released እንዳይሆን ምንም አይነት እንቁላል እንዳይለቀቅ or it could be by blocking sperm from reaching the egg ወይ ደግሞ የወንድ በግብረ ስጋ ጊዜ ወደ ማህፀን የሚገባው የወንድ የዘር ፈሳሽ ወይም የወንድ መራቢያ ህዋስ ወደ ሴት እንቁላል እንዳይደርስ በማድረግ በመዝጋት መንገዱን or changing the uterus so pregnancy cannot occur ወይም ደግሞ የማህፀን ይዞታውን በመቀየር ጽንስ እንዳይዝ በማድረግ ኦኬ ወይ ሙከሱ እንዲወፍር ወይ the uterus lining የማህፀን ሽፋኑ ግድግዳው እንዲቀጥን በማድረግ ለእርግዝና እንዳያመች በማድረግ ሊሆን ይችላል or by tracking fertile days and avoiding sex then ሌላው ደግሞ ቀደም ብለን ያላየነው እንዲሁ የሴት ልጅ ፈርታይል የምትሆንበት ውጻት የሚቀጥልበትን የሚከሰትባቸውን ቀኖች በመቁጠር በነዛ ጊዜያት ግብረ ስጋ ግንኙነት ባለማድረግ this calendar method በመጠቀምም ሊሆን ይችላል ማለት ነው። በእነዚህ ሁላ መንገዶች እርግዝናን መከላከል ይቻላል መከላከያ ዘዴዎች ናቸው። ሌላኛው the advantages and disadvantages of this contraceptive methods ነው። ለምሳሌ this hormonal method ምንላቸው እነዚህ የተለያዩ የሆርሞኖችን በኪኒን መልክ ሆነ በኢንትራዩትራይን ዲቫይስ አማካኝነት የሚለቀቁት ሆርሞኖች they're very effective ውጤታማ ናቸው ግን they may cause side effect ሊኖራቸው ይችላል የራሳቸው የሆነ የጎንዮሽ ጉዳት ሊኖራቸው ይችላል። barrier methods ብለን ደግሞ ያየናቸው እንደ ኮንዶም ያሉ ደግሞ contraceptive methods ምንም አይነት ሆርሞን የሚያካትቱ ስላልሆነ የሆርሞናል ቼንጅ በተጨማሪም they could also protect against ከተለያዩ አባላዘር sexually transmitted infections የመከላከል አቅም ስላላቸው more advantageous ናቸው and they must be used every time በተጨማሪም ደግሞ በየጊዜው ልንጠቀማቸው የምንችል መሆኑም አንደኛው አድቫንቴጃቸው ነው። and IUDs with the intrauterine devices ያልናቸው የሚቀበሩት ደግሞ they're very effective እነዚህ again በጣም ውጤታማና for a long period of time ልንጠቀማቸው የምንችላቸው for a long term and again if it is a copper one በኮፐር መዳብ የተሸፈነ ደግሞ intrauterine device ከሆነ ደግሞ again ሆርሞን ስለሌለው again it could be hormonal change የሚያመጣ ስላልሆነ ራሱ ለስፐርምስ ጎጂ ብቻ ስለሆነ again this could be one of its advantage. this natural method ያልነው calendar method ያልነው ልጅ fertile የምትሆንበትን ጊዜ እየቆጠርን ውጻት የሚከሰቱባቸውን ጊዜ እየቆጠርን ግብረ ስጋ ግንኙነት አለማድረግ ያልነው ደግሞ ዘዴ it's free ምንም አይነት side effect የለውም ግን ደግሞ ውጤታማነቱ ላይ ስንመጣ it's less reliable ልጅ እነዚህን ጊዜያቶች fertile የምትሆንባቸውን ጊዜያቶች በአግባቡ ካልቆጠረች ያን ያህል effective ሊሆን ይችላል ማለት ነው። ይሄ መንገድ እያልን this way we could see their advantage and disadvantage. ለሶስተኛው ጥያቄ common contraceptives in your area and why ለሚለው አካባቢያችን በብዛት ሰው የሚጠቀማቸው የወሊድ መቆጣጠሪያዎች አብዛኞቹ are injectables contraceptive injections የመርፌ የወሊድ መቆጣጠሪያ ኢምፕላንት አይደል የሚያስቀብሩ ሰዎች ሊኖሩ ይችላሉ or ደግሞ pills contraceptive pills ኪኒኖችን የሚወስዱ ሰዎች ሊኖሩ ይችላሉ and again condoms የሚጠቀሙ ሰዎች ሊኖሩ ይችላሉ this could be because of they are easy to access and simple to use ምናልባትም ደግሞ ይሄ የሆነበት ምክንያት በቀላሉ መገኘት የሚችሉ የወሊድ መቆጣጠሪያዎች ስለሆኑ ሊሆን ይችላል ወይም ደግሞ እንዲሁም ለመጠቀም ቀላል የሆኑ ስለሆኑ ሊሆን ይችላል አብዛኛው ጊዜ እኔ በራሴ አካባቢ የማያቸውን ያልኩትኝ እናንተም ደግሞ ከአካባቢያችሁ ካሉት ማይትና ይሄንን መልስ መመለስ ይችላልላችሁ። traditional versus modern pregnancy control ስናወዳድር ትራዲሽናሉ ባህላዊ withdrawal ነው። withdrawal የምንለው ምንድነው? በግብረ ስጋ ግንኙነት ጊዜ የወንዱ የዘር ፈሳሽ ወደ ሴቷ ማህፀን እንዳይገባ በመሃል ላይ ወደ ውጪ የሚረጭበት መንገድ አለ። ባህላዊ ነው። አገን ካላንደር ሜትድ ያልነው እንዲሁ ባህላዊ ነው። ልጅ ፈርታይል የምትሆንበትን ጊዜ የመረጡ ግብረ ስጋ ግንኙነት ለማድረግ እና ደግሞ የተለያዩ ከቅጠላ ቅጠል ከኸርብስ የሚሰሩ ደግሞ ወሊድ መቆጣጠሪያ የሚሰራባቸውና ያንን የሚወስዱበት ወይም ወደ ማህፀናቸው አካባቢ የሚቀቡበት ሁኔታ አለ ማለት ነው። this is less effective ውጤታማነቱ ያን ያህል አይደለም። okay ግን when it comes to the modern ones እስካሁን የጠቀስናቸው contraceptive pills ሊሆኑ ይችላሉ condoms IUDs intrauterine devices ማለት implants በክ እንደሚቀበረው ማለት they are more effective ከማን ጋር ስናወዳድራቸው ከትራዲሽናል way of traditional contraceptive methods አንፃር effective ናቸው ውጤታማ ናቸው በተመሳሳይ መልኩ ደግሞ scientifically tested ናቸው በሳይንሳዊ መልኩ ደግሞ ተጠንተው
ተአማኝነት ያገኙ መንገዶችና ዘዴዎች ናቸው ብለን ሁለቱን ማወዳደር እንችላለን። So using this table we could summarize እስካሁን ያየናቸውን contraceptive methods. So የመጀመሪያው oral contraceptive አለን በአፍ የሚወሰዱ ኪኒኖች ብለናል። failure rateአቸው is 0.3 to 5%. ስኬታማ ሊሆን የሚችልበት ሁኔታ አለ። mode of action እንዴት አድርገው ነው ወሊድ የሚቆጣጠረው እርግዝና የሚቆጣጠረው? it inhibits ovulation ውጻት እንዳይከሰት በማገድ may affect endometrium and cervical mucus የማህፀን ግድግዳ ላይ ተጽዕኖ በማሳደር እንዲሁም ደግሞ የማህፀን ውስጥ ያለ ንፋጭን ሙከስን ላይ ተጽዕኖ በማሳደር እና by preventing implantation ጽንስ ከተፈጠረ ጽንስ ሄዶ ማህፀን ላይ እንዳይታከል በማገድ ነው ማለት ነው። እነዚህ በኪኒን መልክ የምንወስዳቸው የወሊድ መቆጣጠሪያዎች ስራቸውን የሚሰሩት and their advantage ጥቅማቸው they are highly effective and regulate menstrual cycle መደበኛ የሆነ የወር አበባ ዑደት እንዲኖር የማድረግ አቅም አላቸው። በተጨማሪም ደግሞ ስኬታማነታቸው ከፍ ያለ ነው። እንደምናየው only አናስካ 0.3 እስከ 5% ብቻ ነው failure rateአቸው። and disadvantage is minor discomfort in some women በአንዳንድ ሴቶች ላይ ምቾት ያለመሰማት ሊኖር ይችላል and should not be used by women over age 35 who smoke። በተጨማሪም ሌላ የሆነ ጎንዮሽ ጉዳት ሊኖር ስለሚችል ከ35 ዓመት እድሜ በላይ የሆኑ ሴቶች እና የሚያጨሱ ሴቶች ሊጠቀሙት የማይገባ መሆኑ is another disadvantage. ሌላኛው ሜተድ is injectable contraceptive ዲፖ-ፕሮቬራ ያልነው ነው። ይሄ በመርፌ መልክ የሚሰጥ የወሊድ መቆጣጠሪያ ይሄ failure rate is about 1%. mode of action ደግሞ again ውጻትን ኢንሂቢት በማድረግ በመከልከል ነው የእንቁላል ውጻትን። advantage it's effective እንደምናየው again small number of percentage ነው የስኬታማ የማይሆንበት rate and long lasting ነው። and disadvantage irregular menstrual bleeding እንዲኖር ሊያደርግ ይችላል። የተዛባ የወር አበባ ዑደት አንድ ሴት እንዲኖራት እና fertility may not return for 6 to 12 months after contraceptive is disconnected. ሌላኛው ደግሞ ጉዳቱ ምንድነው? አንዳንድ ጊዜ አዲስ ሴት ይሄንን መርፌ መወጋት ካቆመች ከ6 እስከ 12 ወር ድረስ again fertile ላትሆን ትችላለች። ኦኬ ልጅ እንዳይከሰት ሊሆንባት ይችላል። እርግዝና እንዳይከሰት ሊሆንባት ይችላል። ማርገዝ ብትፈልግ እንኳን ከ6 እስከ 12 ወራት ላታረግዝ ትችላለች። ይሄም another disadvantage ነው። moving to the intrauterine device ሌላኛው ደግሞ ሜተድ በማህፀን የሚቀመጡ መሳሪያዎች ናቸው። ለመቆጣጠሪያ መሳሪያዎች እነዚህም failure rateአቸው 1 to 1 ነው 1% ሊሆን ይችላል። mode of actionአቸው በምን በማድረግ ነው ወሊድን የሚቆጣጠሩት? 1 they stimulate inflammatory response and prevent implantation ጽንስ ሄዶ ማህፀን ጋር እንዳይተከል በማገድ ነው። and advantage they provide continuous protection highly effective for several years እንዳልነው ከ3 ዓመት ጀምሮ አለ ከ3 እስከ 5 ዓመት ድረስ በማህፀን የሚቀመጥና ከዛ እርግዝና እንዳይፈጠር የሚያግዝ ነው። so it's very highly effective እንዳየነው በfailure rate። disadvantage is cramp ሊኖር ይችላል። ቁርጠት የወረር increased menstrual flow በወር አበባ ጊዜም የሚፈሰው የደም ፍሰት መጨመር and risk of pelvic inflammatory ዳሌ አካባቢ የመብገን ስሜት and በሽታዎች and at the same time infertilityንም ሊያመጣ ይችላል። መካንነትንም እንዲሁ ሊያመጣ ይችላል። so it's not recommended for women who have not had a child። አብዛኛው ጊዜ ልጅ ወልደው ለማያውቁ ሴቶች አይመከርም። ልጅ ቢፈልጉ እንኳን ችግር ተፈጥሮ ቢሆን ለነሱ መጥፎ እንዳይሆን ማለት ነው። so አብዛኛው ጊዜ this is the disadvantage of the intrauterine device። ሌላኛው are the spermicides, foams, gels and creams ናቸው። የወንድ የመራቢያ ህዋስን የሚገሉ ኬሚካልስ ማለት ናቸው። failure rateአቸው ከ3 እስከ 20% ሊሆን ይችላል። mode of actionአቸው ኬሚካሊ they kill the sperm በግብረ ስጋ ሂደት ጊዜ ወደ ማህፀን የሚገቡትን የወንድ የመራቢያ ህዋሳትን መግደል ነው ተግባራቸው። and advantage not known side effects can be used with a condom or diaphragm to improve efficacy። ስኬታማነቱን ከፍ ለማድረግ ከሌሎች ደግሞ የኮንትራሴፕቲቭ ሜተድስ እንደ ኮንዶም እንደ ዲያፍራም ካልናቸው የወሊድ መቆጣጠሪያ ጋር አብሮ ቢጠቀም ውጤታማነቱ ይጨምራል እና እስካሁን የተደረሰበት ጎንዮሽ ጉዳት አለመኖሩ አንደኛው አድቫንቴጁ ነው። ዲስአድቫንቴጁ ግን it's messy but you know must be applied before intercourse። አመቺ ሊሆን ይችላል በግብረ ስጋ ግንኙነት ጊዜ እና ይሄንን ኬሚካል የሴት ብልት ጋር መቀባቱ እና የመሳሰሉት ነገሮች ማለት ነው። so this could be the disadvantage of this contraceptive method። ሌላኞቹ methods are the diaphragm contraceptives ምንላቸው ናቸው።
የነዚህም ፌለር ሬታቸው ከ3 እስከ 14 ነው። ሞድ ኦፍ አክሽናቸው they mechanically block the entrance to the cervix ሜካኒካሊ ወደ ሴት የማህፀን በር ጋር እንዳይደርስ ስፐርምን ማገድ ነው። just like the condoms ነው ተግባራቸው። አድቫንቴጃቸው is they don't have any side effect የሌለው መሳሪያ ነው። Disadvantage is that must be inserted prior to intercourse and left in place for several hours afterward. ይሄም again ግብረ ስጋ ግንኙነት ከመደረጉ በፊት መደረግ ያለባቸው የወሊድ መከላከያ መንገድ ነው። እንደገና ከግብረ ስጋ ግንኙነት በኋላ ለተወሰነ ሰዓታት እዛው ባለበት መቀመጥ ያለበት ነው ማለት ነው። so this could be the disadvantage እና discomfort መስጠቱ and again the condom failure rate to 2.4 to 14 ሊሆን ይችላል። mechanically prevents sperm from entering vagina. okay there are barriers አይደለ የወንድ የመራቢያ ህዋስ ወደ ሴቷ ማህፀን እንዳይገባ በሽፋን መልክ የሚያግዱ ናቸው። side effect የላቸውም። there are advantages that and some protection from the STIs and HIV በተጨማሪም እርግዝና ከመከላከል ባለፈ ደግሞ የተለያዩ አባላዘር በሽታዎችን የሚከላከል ነው እንዳይተላለፍ ከአንዱ ወደ አንዱ ያው HIVንም በተወሰነ መልኩ ማለት ነው። so this is one advantage and disadvantageአቸውን ስናይ ደግሞ it's slightly diseased sensation for male and could break or torn ወንዶችን የስሜት መቀነስ እና የስሜት ማጣት ያስከትልባቸው ይችላል ኮንዶም በሚጠቀሙበት ጊዜ for the male and it could also break ሊቀደድም ስለሚችል ይሄም ሌላኛው disadvantage ነው። and sterilization and tubal ligation ያልነው ደግሞ another contraceptive method the failure rate is very very small 0.04 እንደምታዩት so it's very effective ማምካን ስለሆነ እስከመጨረሻው and mode of action it prevents ovum from leaving uterine tube okay የሴት ልጅ የማህፀን ቱቦ ማስቋጠር ስለሆነ ኤጉ ወደ uterine tube የማህፀን ቱቦ መለቀቅ እንዳይችል ያደርጋል ያግደዋል and advantage is the most reliable method ከሁሉም እስከመጨረሻው የማምከን መንገድ ስለሆነ ማለት ነው and its disadvantage it requires surgery and considers permanent በተጨማሪም ይሄ ቀዶ ጥገና ሂደት ስለሚያስፈልገው ጉዳቱ ይሄ ነው እና ደግሞ it's permanent ዘላቂነት ያለው ስለሆነ አንድ ሴት ድጋሚ ልጅ መውለድ እንኳን ብትፈልግ የማትችልበት ሁኔታ ነው ማለት ነው የሚሆነው so this is the disadvantage same goes to the vasectomy ያልነው የወንድ ደግሞ የቆለጽ ማስቋጠር እንዲሁ again failure rate 0.15 ነው highly effective ነው ማለት ነው and it's again it prevents sperm from leaving vas difference ማለት ነው again የወንድ የመራቢያ ህዋስ ቱቦን እንዳይለቅና ወደ ሲመን ወደ ወንድ ፈሳሽ ውስጥ እንዳይገባ እንደ ሲመን እንዳይገባ ያግዳል it's the most reliable method again like I said and የሴቶች tubal ligation ጋር በተመሳሰለ መልኩ again the disadvantages surgery ያስፈልገዋል and considers permanent again ዘላቂነት ያለው ስለሆነ አንድ ወንድ ድጋሚ ልጅ መውለድ ቢፈልግ የማይችልበት ሁኔታ መከሰቱ ደግሞ this makes it disadvantageous ማለት ነው so this way we could see the table of that summarizes this contraceptive methods so now let's move on to 5.2.5 causes of infertility in humans በሰው ልጆች የመካንነት ወይም የማህንነት ችግር ሊያስከስቱ ስለሚችሉ ነገሮች ደግሞ እንመልከት የሳቋማ ቴሌግራም ቻናላችንን ጆይን ዩቲዩብ ቻናላችንን ሰብስክራይብ እንዲሁም ዘታችንን ማግኘት እንዳትረሱ ወደ ትምህርታችን infertility ወይም መሃንነት የምንለው ነገር is the inability of a person to reproduce by natural way አንድ ሰው በተፈጥሮ ልጅ መውለድ ያለመቻል ችግር ነው መሃንነት የምንለው ወንዶች ላይም ሴቶች ላይም ሊከሰት የሚችል ግን አንድ ሰው መካን ሆኗል ማለት እድሜ ልኩን አይወልድም ማለት ሳይሆን በተለያዩ ገዛዎችና የህክምና ክትትሎች ሊወልድ የሚችልበት ሁኔታ ይኖራል so when we see the female infertility በሴቶች መሃንነት ብለን የምንጠራው ምን ሲሆን ነው it's the inability to get pregnant or conceive after unprotected sex ማለት ነው የበሴቶች መሃንነት የምንለው አንዲት ሴት በምንም መከላከያ ሳትጠቀም ግብረ ስጋ ግንኙነት ካደረገች በኋላ ልጅን መጸነስ ያለመቻል ችግር ነው ማለት ነው
ሜል ኢንፈርቲሊቲ ብንመለከት ደግሞ በወንድ ልጆች መሀንነት ደግሞ ምን እንደሆነ ስንመለከት it refers to low sperm production አንድ ወንድ ልጅ የሚያመርተው የወንድ ዘሩ የሚያመርተው የወንድ መራቢያ ህዋስ ቁጥር ማነስ abnormal sperm function በተገቢው መልኩ ደግሞ የወንድ መራቢያ ህዋስ ስራውን አለመስራት and again it could also be a blockage that prevents the delivery of the sperm ከተመረተ በኋላ ደግሞ ejaculation ጊዜ እንዳይረጭ የሚያግደው ነገር ካለ and consequently protect the ejaculation of adequate healthy sperm cells ማለት ነው ተጨማሪም ደግሞ ጤናማ የሆነው የስፐርም መርጨት አለመቻል የመሳሰሉት ችግሮች ምክንያት አንድ ወንድ ልጅ መውለድ የማይችልበትን ክስተት ነው ማለት ነው ሜል ኢንፈርቲሊቲ የምንለው so causes of infertility in women ስናይ የሴቶች ላይ የመሃንነት ችግርን ሊፈጥሩ የሚችሉ ምክንያቶችን so females are fertile for natural fertility period before and during ovulation ሴቶች ፍሬያማ የሚሆኑበት የተፈጥሮ ጊዜያቸው ምን ጊዜ ነው ውጻት ከመከሳቱ እንዲሁም ደግሞ በውጻት ጊዜ ነው ማለት ነው እንቁላል በሚለቀቅበት ጊዜ ነው አንዲት ሴት ፍሬያማ የምትሆንበት ጊዜ የምንለው whereas they are infertile for the rest of the menstrual cycle ከውጻት በኋላ ካለውጻት ጊዜው ፌዙ ካለፈ በኋላ ግን አብዛኛው ጊዜ በተቀሩት የመንስትሪያል ፌዞች ላይ ኢንፈርታይል ናት ኦኬ ልጅ ጽንስ ሊከሰትባቸው የማይችሉ ጊዜያት ላይ ነው የምትሆነው so አንደኛው የመሃንነት ችግር ሊሆን የሚችለው ምን ሲከሰት ነው it could be when ovulatory problems ሲኖር ነው ውጻት የሚከሰቱባቸው ሁኔታዎች ሲቀንስ ሲዛባ ነው ማለት ነው so the cause of female infertility and reason could be ovulatory problems ሲኖር ነው manifested by the sparse or absent of menstrual period ይሄ ደግሞ ምን ሲሆን ነው የሚከሰተው የወር አበባ የደም ፍሰቱ የተዛባ ወይም ደግሞ ሳይኖር ሲቀር which shows ovulation የለም ውጻት የለም ውጻት ከሌለ እንቁላል የለም እንቁላል ከሌለ ደግሞ አንድ ሴት ግብረ ስጋ ግንኙነት ብታረግና የወንድ የመራቢያ ህዋስም ወደ ማህፀኗ ቢገባ ጽንሰት ስለማይፈጠር አንዱ ኮዝ ሊሆን ይችላል so የተወሰኑትን ኮዞች ምክንያቶች አንዲት ሴት ኢንፈርታይል ልትሆንበት የሚችሉበትን ምክንያቶች ስናይ so one of the reasons thyroid problem ሊሆን ይችላል okay እዚህ የታይሮይድ ግላንድ አለ አንገታችን ጋር እኛ ሴቶች so ያ ታይሮይድ ግላንድ ነው ኮንትሮል የሚያደርገው የተለያዩ ሆርሞኖቻችንን አመራረት የንጥረ ፈሳሾችን አመራረት so if it is overactive ከሆነ ከመጠን ባለፈም ሆርሞኖች እንዲመነጩ ያደርጋ ከሆነ or ደግሞ ከመጠን ባነሰ መልኩ የተመነጩ ከሆነ እነዛ ሆርሞንስ then the ovulation disturbed ይሆናል ውጻት ይረበሻል ይዛባል so hormonal imbalance ሲኖር ደግሞ regular release አይኖርም ማለት ነው of egg ሊኖር አይችልም ማለት ነው ስለዚህ በእነዚህ ምክንያቶች early miscarriage ጽንስ ቢፈጠር እንኳን ልጅ እንዲወርድ የሚሆንበት ሁኔታ ይኖራል of course ovulationም እንዳይከሰት ይሆናል እንዳይለቀቅ እንቁላል የኤስትሮጅን እና የፕሮጀስትሮን ሆርሞን መጠናቸው ያነሰ ሊሆን ሊያደርግ ይችላል የዚህ የታይሮይድ ችግር ነው ማለት ነው በተግባር በአግባቡ ስራውን ለመስራቱ ይሄ ግላንድ so it makes it difficult ማለት ነው የተጸነሰ ልጅ እንኳን ቢኖር successfully የተሳካ መልኩ ማህፀን ላይ ራሱን ተክሎ ማደግ እንዳይችል ስለሚሆን ይሄ አንዱ የመሃንነት ሪዝን ሊሆን ይችላል ኮዝ ሊሆን ይችላል ሌላኛው ኮዝ could be pelvic surgery complications ማህፀን አካባቢ የተደረገ ቀዶ ህክምና መቀዶ ጥገና አማካኝነት የተፈጠሩ ውስብስብ ችግሮች አማካኝነትም እንዲሁ አንድ ሴት ልጅ መሃል ልትሆን ትችላለች ምክንያቱም this could include fallopian tube damage የማህፀን ቱቦ ላይ አደጋ ደርሶ ሊሆን ይችላል ጠባሳ ሊኖር ይችላል ስካሪንግ ሊኖር ይችላል as well as ደግሞ cut ovaries በተጨማሪም ደግሞ የእንቁልጢ ላይ የደረሰ ጉዳት ሊኖር ስለሚችል በእነዚህ በመሳሰሉ ምክንያቶች አንድ ሴት ልጅ መሃንነት ሊከሰትባት ይችላል ሌላኛው cause could also be cervical mucus problem ሊሆን ይችላል የማህፀን ንፋጭ ጋር ያለ ችግር ታይዞ ያለ ችግር ሊሆን ይችላል መሃንነትን ሊያስከትለው ይችላል ምክንያቱም harder የሆኑ ሙከስ ጠንካራ የሆኑ ወፍራም ከመጠን ያለፈ ውፍረት ያላቸው ንፋጭ መኖር ማህፀን አካባቢ ምንድነው ስፐርምን ስዊም አድርጎ ዋኝቶ ወደ ቫጃይና ወደ ማህፀን ቱቦ እንዳይገባ ስለሚያግደው this could also be one reason ለመሃንነት another cause could be fibroids የምንለው ክስተት ነው this is non-cancerous growth in or around the womb affects fertility
እነዚህ ደግሞ ፋይብሮይድስ የምንላቸው ካንሰር ህዋሳት ሳይሆኑ ነገር ግን በማህፀን ላይ አካባቢ በተለያዩ የማህፀን ክፍሎች ላይ እንደ እብጠት የሚያድጉ ህብረ ህዋሳት ቲሹስ ናቸው። ስለዚህ በዚህ ምክንያት የማህፀንን ቅርጹን ሊለዋውጡት ይችላሉ። ሰው ጽንስ ከተፈጠረ በኋላ መጥቶ አመቺ የሆነ ቦታ ያገኝም ማለት ነው ኢምፕላንት ለማድረግ ራሱን ለመትከል። በዚህ ምክንያት አንዲት ሴት ልጅ መውለድ እንዳትችል እንቅፋት ሊሆንባት ይችላል። ሌላኛው ኢንዶሜትሪዮሲስ የምንለው ክስተት ነው። መሃንነትን ሊያስከስት የሚችለው በሴቶች ላይ ይሄ ምን አይነት ክስተት ነው? It grows in the womb lining. The endometrium block the ovaries. Usually በመደበኛ መልኩ የማህፀን ግድግዳን የሚሰሩት ህብረ ህዋሳት ከማህፀን ውጪ ሲገኙ ነው ማለት ነው። Okay? It could be on the ovary ወይ ደግሞ around the fallopian tube ሄደው ሲባዙና ሲገኙ ሲያድጉ የሚከሰት ችግር ነው። ለምሳሌ fallopian tube ጋር አድጎ ከሆነ ብሎክ ሊያደርገው ይችላል። በወጻት ጊዜ እንቁላል መተላለፊያ መንገዱ ሊዘጋበት ይችላል። ኦቫሪስንም ጋር እንዲሁ ከአደጉ እነዚህ ሴልስ again ብሎክ ሊያደርጉ ይችላሉ። this way መሃንነትን ሊያስከትል የሚችል ክስተት ነው፣ ችግር ነው። again ህመም፣ ከፍተኛ የሆነ ፔን እና ኢንፈርቲሊቲን የሚከሰትበትም ምክንያት ነው ማለት ነው this endometriosis የምንለው ችግር። Another cause could be pelvic inflammatory disease ነው። በማህፀን አካባቢ የሚከሰት እብጠትና መቆጣትን ሊሆን ይችላል። This cause infections of the upper female genital tract. በዚህም የተነሳ የሴት የመራቢያ አካላት ጋር የራሱ የሆነ ኢንፌክሽኖች ሊፈጠሩ ይችላሉ። በዚህ ኢንፌክሽን ምክንያት በእብጠቱ ምክንያት again ከእንቁልጥ የተለቀቀ እንቁላል በተገቢው መልኩ ላይደርስ ይችላል፣ ብሎክ ሊያደርግ ይችላል ማለት ነው ወደ የማህፀን ቱቦ። በዚህ way again መሃንነትም ሊከሰት ይችላል። ሌላኛው ቀደም ብለን እንደ contraceptive method አይተነው የነበረው ዘዴ አለ፣ ማምከን sterilization። it's when አንዲት ሴት ልጆች ያለኝ ልጆች ይበቁኛል ከዚህ ሌላ ልጅ አልፈልግም የምትል ከሆነ or ደግሞ ልጅ እስከናካቴው እንዲኖራት የምትፈልግ ከሆነ fallopian tube ተቆርጦ የሚቆጠርበት የማህፀን ቱቦ የሚቆጠርበት ሁኔታ ነው ያለው። በዚህ መልኩ አንዲት ሴት መሀን ልትሆን ትችላለች። it's a choice not to have any more children. በዚህ way መሀን ልትሆን ትችላለች። አንደኛው ኮዝ፣ ሌላኛው ኮዝ ይሄ ነው። ሌላው medicines and drugs ናቸው። የተለያዩ መድኃኒቶች፣ አደንዛዥ እጾች አሉ። እነዚህን መድኃኒቶችና አደንዛዥ እጾች መጠቀም and misuse have side effects that cause infertility ማለት ነው። ስለዚህ ያለአግባብ መጠቀም ራሱ የሆነ የጎንዮሽ ጉዳት ሊኖር ይችላል እና አንድን ሴት መሀን ሊያደርግ የሚችሉበት ወይ አለ። ለምሳሌ ቢክዲሲ ድራግስ እንደ እጾች አሉ እንደ ማሪዋና፣ ኮካይን፣ ሄቪ ካናቢስ፣ ቶባኮ የምንላቸው እጾችን መውሰድ፣ እንዲሁም መድኃኒቶችን እንደ ብለድ ፕሬሸር ሜዲኬሽንስ የደም ግፊት መድኃኒቶች፣ አንቲዲፕሬሰንትስ and አንቲሳይኮቲክስ የሆኑ የአእምሮ ህመምተኞች የሚወስዷቸው መድኃኒቶች፣ ጸረ ጭንቀት የሆኑ መድኃኒቶች እንደዚሁ የራሳቸው የሆነ ተጽዕኖ ሊኖራቸው ይችላል። አንድ ሴት ልጅ መሀንን ለማድረግ አስተዋጽኦ ሊኖራቸው ይችላል። and misuse of drugs and alcoholic drinks ሌሎች እንዲሁ ተጨማሪ እጾችንና የአልኮል መጠጥም እንዲሁ የራሱ የሆነ ተጽዕኖ አለው ማለት ነው። From figure 5.2.3 we can see the causes of female infertility and ሴት ልጅ መሀን ልትሆንባቸው የምትችልበትን መንገዶች ከዚህ ፊገር ማየት እንችላለን ማለት ነው። እዚህ ጋር ኢንፌክሽን ምክንያት፣ በፋይብሮይድስ ባልነው ምክንያት፣ በኢንዶሜትሪዮሲስ፣ በዩትራይን ሰፕተም ወይም ደግሞ አንዳንድ ጊዜ ተገቢ ያልሆነ ህብረ ህዋስ እንደ ግድግዳ ማህፀንን ወደ ሁለት የሚከፍልበት ሁኔታ አለ። እሱም ሌላ ኮዝ ሊሆን ይችላል። and this blockage of uterine tube የማህፀን ቱቦ መዘጋት and polycystic ovaries እና polyps እዚህ ደግሞ እዚህ ኦቫሪ ውስጥ ትናንሽ በፍሉድ ወይም በፈሳሽ የተሞሉ ፎሊክልስ እና ኢማቹር ኤግስ ያሏቸው ብዙ ኤግስ መኖር እንዲሁም ደግሞ ፖሊፕስ የምንላቸው ልክ እንደ ኢንዶሜትሪየም አላስፈላጊ የሆኑ ህብረ ህዋሳት እብጠት መስራት የመሳሰሉት
the possible causes of infertility ናቸው የሚለውን መረዳት እንችላለን። and of course እዚህ ጋር adhesions የሚል ነገር አለ። ይሄ ደግሞ ምን ሲሆን ነው ጠባሳ ያለባቸው ህብረ ህዋሳት ሲኖሩ ነው እነዚህ የመራቢያ አካላት ላይ በዛ ምክንያት ሲጣበቁና ጠባሳ ህዋሳት ግሉድ ሲሆኑና መለያየት ሲኖርባቸው ሳይለያዩ ሲቀርም again another cause of infertility ሊሆን እንደሚችልም ማየት እንችላለን። and now let's look at 5.2.6.2 which is infertility in male በወንዶች ላይ መሃንነት እንዴት ሊከሰት እንደሚችል እንመልከት። በወንዶች ላይ መሃንነት ሊከሰት የሚችልባቸው የተለያዩ ምክንያቶች አሉ። so male infertility is the production of low abnormal and dysfunctional sperm ሊሆን ይችላል። በቁጥር አነስተኛ የሆኑ የስፐርም ካውንት መኖር፣ የወንድ የመራቢያ ህዋሳት ቁጥር ማነስ፣ አብኖርማል መሆን፣ አብኖርማል ስፐርምስ መኖር ማለት ነው። ያልተለመደ እና unusual እና ትክክል ያልሆነ ፕሮፐር ያልሆነ ቅርጽ ያለው ስፐርም መኖሩ and dysfunctional sperm ደግሞ ሊኖረው ይችላል። በደንብ መዋኘት የማይችል የወንድ የመራቢያ ህዋስ መኖር and also blockages that prevent adequate delivery of sperm የራሱ የሆነ ምክንያት ሊሆን ይችላል ማለት ነው። እንዲሁም ስፐርም መውጣት እንዳይችል እና መረጫት እንዳይችል በግብረ ስጋ ያለ ጊዜ የሚዘጉ ተዘክተው የመዘጋታቸው ነገር ካለ እና በተግባር በአግባቡ የማይራጭ ከሆነ again ወንድ ልጅ የመሃንነት ችግር አጋጥሞታል ልንል እንችላለን። ለዚህ ምክንያቶች ሊሆኑ የሚችሉት chronic health problem ነው። ለረጅም ጊዜ ያጋጠመው የጤና እክል ችግሮች ካሉ፣ ህመም ካለው፣ ጉዳት አጋጥሞት ከነበረ የመራቢያ አካላቱ አካባቢ እንዲሁም ደግሞ በዘር የወረሰው inherited disorder ካለበት again ይሄንን መሃንነቱ ሊቀንስ ይችላል እና hormonal imbalance ካለበት አስፈላጊዎቹ እንደ ቴስቶስትሮን ያሉ የመራቢያ ንጥረ ፈሳሾችም ካልተመጣጠኑ እንዲሁም ደግሞ dilated የሆነ ወይም የሰፋ የደም ስር ካለው አካባቢው የወንድ የዘር ፍሬው ጋር ካለው በዚህ የተነሳ ከፍተኛ የሆነ ሙቀት እንዲሰማው ይሆናል። እዛ አካባቢ ከፍተኛ የሆነ ሙቀት ደግሞ ካለ የስፐርም መመረት ያንሳል። so this way again የራሱ የሆነ አስተዋጽኦ አለው። okay and again a condition that blocks the passage of sperm to contribute to the male infertility ማለት ነው። በተጨማሪም ደግሞ ስፐርም የወንድ የመራቢያ ህዋስ የሚተላለፍባቸው ቱቦዎች ጋር የመዘጋት ችግር ካለ again በአግባቡ አንድ ወንድ ልጅ መውለድ ላይችል ይችላል ማለት ነው። okay ምክንያቱም ስፐርሙ ብሎክድ ሆኗል፣ ሄዶ ሰመን ውስጥ አይቀላቀልም። በግብረ ስጋ ግንኙነት ጊዜ የወንድ የመራቢያ ህዋስ መለቀቅ ስለማይችል ማለት ነው። so this all could be a reason ማለት ነው አንድ ወንድ ልጅ መሃን እንዲሆን። so symptoms of male infertility ስናይ አንድ ወንድ ልጅ መሃን መሆኑን ሊገለጡባቸው የሚችሉ ምልክቶችን ስናይ አንደኛ immotile sperms facing harder to swim to the egg ያ ወንድ የሚያመርተው የወንድ ቴስቲስ ወይም የዘር ፍሬ የሚያመርተው የመራቢያ ህዋስ በደንብ የማይንቀሳቀስ ከሆነ that could be one reason. it's not moving properly ማለት ነው። በአግባቡ የማይንቀሳቀስ ከሆነ because sperm በአግባቡ መንቀሳቀስ አለበት የሴት እንቁላል ጋር ደርሶ ጽንሰትን ለመፍጠር so this poor movement could be one symptom. ሌላኛው ደግሞ discomfort, pain and swelling or lump in the testicle area ነው። በወንድ የዘር ፍሬ አካባቢ ምቾት አለመሰማት፣ ህመምና እብጠት ወይም መጓጎል ካለ ይሄም አንዱ ሲምፕተሙ ሊሆን ይችላል። and surgery of groin and testicle, prostate, penis and the scrotum እንዲሁም ደግሞ እነዚህ የወንድ የመራቢያ አካላቶች ጋር የወንድ ብልሽቱ ጋር የወንድ ዘር ፍሬው ጋር ፕሮስቴት ግላንዱ ጋር የወንድ ብልት ጋርና እንዲሁም የማህደረ ቆለጡ ጋር የነበረ የቀዶ ጥገና ከነበረና በዛ ምክንያት ተፈጥሮ የነበሩ ቁስሎችና ጠባሳዎች ካሉ እነዚህም ሌላኛው symptoms of male infertility ሊሆን ይችላል ማለት ነው። so more ግን ሁሉንም ግን በምርመራና በተለያዩ ህክምናዎች ነው ማለት ነው የሚታወቀው አንድ ወንድ ልጅ መሃን መሆኑን። ግን this could be the symptoms ማለት ነው። ሌላኛው ደግሞ symptom could be low sperm count ሊሆን ይችላል። okay የወንድ የመራቢያ ህዋሳቶቹ ቁጥር ሊያንስ ይችላል ማለት ነው። if it is fewer than 50 million sperm per milliliter of semen
or a total of sperm counts of less than 39 million per ejaculate ማለት ነው። በአንድ ሚሊሊትር ኦፍ ሲመን ፈሳሽ ውስጥ ከ15 ሚሊዮን ስፐርም ሴልስ በታች ከተገኘ ወይም ደግሞ በአጠቃላይ በድምሩ ከ39 ሚሊዮን sperm cells ያነሰ ከሆነ አንዴ ejaculate ሲያደርግ በሚረጭበት ጊዜ ስፐርሙን then this could also be another symptom ማለት ነው። ያ ወንድ infertility የመሃንነት ችግር ሊኖርበት እንደሚችል የሚያሳየን ነው ማለት ነው። so low sperm count ካለ low chance of fertilization ስለሚኖር ማለት ነው። because high chance of fertilization መኖር high number of sperm መኖር high chance of fertilization ስለሚጨምር ማለት ነው። ሌላው there are risk factors linked to male infertility ነው። የወንድ ልጅ መሃንነት ላይ ሊጨምሩ ተጽዕኖ ሊያሳድሩ የሚችሉ አደጋ መንስኤዎች አሉ። ለምሳሌ ያ ወንድ if he smokes tobacco መጨስ ከሆነ አልኮሆሊክ ከሆነ መጠጥ የሚጠጣ ከሆነ አብዝቶ የተለያዩ እጾችን የሚጠቀም ከሆነ ድረግስን የሚጠቀም ከሆነ አስተዋጽኦ አላቸው የራሳቸው የሆነ ምክንያቱም ቶባኮ የስፐርም ዲኤንኤ ላበላሽ ይችላል። አልኮሆል ደግሞ it could reduce the testosterone hormone መመንጨትን ሊቀንስ ይችላል። drugs again sperm production ሊቀንሱ ይችላሉ። ሌላኛው reason or risk factor could be being overweight ከመጠን ባለፈ ወፍራም መሆን could be also another reason. because obesity ወይም overweight መሆን የተለያዩ ሆርሞናል ኢምባላንስ በሰውነታቸው ውስጥ እንዲከሰት ሊያደርግ ስለሚችል እንዲሁም ደግሞ የተለያዩ ቶክሲንስ መርዛማ የሆኑ ኬሚካልስ መጋለጥ እንዲሁም ስፐርም ሴልስ እንዲጋለጥ ስለሚችል this could also be another risk factor. ሌላኛው ደግሞ having repeated past or present STD infections ባለፈው በተደጋጋመ መልኩ አሁንም ባለፈው ሁኔታም ለተለያዩ የአባላዘር በሽታዎች በግብረ ስጋ ግንኙነት ለሚተላለፉ በሽታዎች ተጋላጭ የነበረ ወንድም እንደዚሁ የራሱ የሆነ ችግር ሊኖር ይችላል። and again overheating and trauma to the testicles እንዲሁም ከመጠን ባለፈ ሙቀት መኖር is also another risk factor ማለት ነው። ምክንያቱም high heat የስፐርም ፕሮዳክሽንን ስለሚቀንስ አንዱ የራሱን የቻለ ሪስክ ፋክተር ሊሆን ይችላል ማለት ነው። so this all are risk factors. ሲጋራ ማጨስ መጠጥ መጠጣት ድራግስን መውሰድ ከመጠን ባለፈ ክብደትና እንዲሁም ለተለያዩ አባላዘር በሽታዎች ተደጋጋሚ ተጋላጭ የሆነ ወንድ እና እንዲሁም ሙቀት ከመጠን ያለፈ ሙቀት around የወንድ ዘርፍ ላይ አካባቢ መኖሩ risk factors ናቸው ማለት ነው። so የሚከተለው ፊገር shows us the causes of male infertility with percentage የወንድ መካንነት ችግር ምክንያት ሊሆኑ የሚችሉ ነገሮችን ከነ ፐርሰንቴጃቸው ያሳየናል። ፊገር 5.26 so ከፊገር 5.26 ማየት እንደምንችለው it shows the causes of male infertility አንድ ወንድ ልጅ የመሃንነት ችግር ሊያጋጥምበት የሚችሉባቸው ምክንያቶች ነው የሚያሳየን። so for example the immune system factors ብናይ እዚህ ጋር ደማቁ አረንጓዴ ነው 5% ነው። የራሱ የወንዱ የበሽታ የመከላከል ስርዓቱ የራሱን የወንድ የመራቢያ ህዋሳት ሲያጠቃ የሚከሰት ችግር ነው። ሌላኛው ቫሪኮሴል ያልነው ነው። ይሄ ደግሞ enlarged veins ሲኖሩ ነው። enlarged የሆኑ vein ደም ቧንቧዎች ሲኖሩ ነው ማለት ነው in the testicle ወይም የወንድ ዘር ፍሬ ላይ በዚህ የተነሳ ሙቀት እንዲፈጠርና አካባቢ sperm production እንዲቀንስ ማድረጉን ፐርሰንቴጅ ማየት እንችላለን። and I think ከለሩ እዚህ ጋር ሰማያዊ የሆነው ይሄንን ፈሳሳ ለማድረግ ተፈልጎ ነው። 67% of this male infertility በዚህ ምክንያት ሊፈጠር ይችላል። and sexual factors ደግሞ ሊኖሩ ይችላሉ። ejaculate የወንድ ዘር ፈሳሽን በአግባቡ መርጨት አለመቻል undecided testicle ሲኖር አንዳንድ ጊዜ ይሄ ደግሞ ምን ሲሆን ነው testicles ቆለጥ በማህደረ ቆለጥ ውስጥ በአግባቡ ተቀምጦ ሳይገኝ ሲቀር ማለት ነው በተፈጥሮ በዚህ የተነሳ የሚከሰት ደግሞ የመሃንነት ችግር ሊያጋጥመው ይችላል። and hypogonadism ደግሞ ምን ለዋለ የlow testosterone መኖር ነው። and again we do have systematic disease ለዚህ ደግሞ ሙሉ በሙሉ የአንድ ወንድ ልጅ የሰውነት ስርዓት ተጽዕኖ የሚያሳድሩ በሽታዎች መኖራቸውም እንዲሁ የራሳቸውን አስተዋጽኦ አላቸው። and urogenital infections እንደዚሁ የወንድ የሽንት ቱቦ እና መራቢያ አካላትን የሚያጠቁ ኢንፌክሽኖችም እንደዚሁ
የራሳቸው ሆነ ምክንያት ሊሆን ይችላል ራሳቸውን የቻሉ ምክንያቶች ሊሆን ይችላል ማለት ነው አንድ ልጅ መሀን እንዲሆን and the rest could also be ወደ 34% ደግሞ still unexplained ነው ወደ ተብራርቶ አልቀረም ማለት ነው so sometimes clear የሆነ cause ላይኖረው ይችላል ማለት ነው so this way we could summarize the causes of male infertility so now when we do inquiry based activity 5.9 it's a group discussion በግሩፕ የምትወያዩበት ነው ሄዳችሁ በአካባቢያችሁ ኒውሮባይ ባለ የጤና ተቋም ትወያያላችሁ አንደኛም ትወያዩት it's about infertility in female and male ነው በሴቶችና በወንዶች ስለሚከሰት የመካንነት ልጅ ያለመውለድ ችግር ነው ሁለተኛው cause of infertility in female and males ነው በሴቶችም በወንዶችም የመካንነትን ሊያስከስቱ የሚችሉ ምክንያቶችን እንዲሁ ትወያያላችሁ ሶ ቀደም ብለን እንዳልነው infertility ወይም መካንነት ምንለው ምን ሲሆን ነው when a couple cannot get pregnant after 12 months or of regular and protected sex ነው ኦኬ ጥንዶች ለተከታታይ 12 ወራት ወይም ለአንድ አመት መደበኛ የሆነ ሌላ መከላከያ ሳይጠቀሙ ግብረ ስጋ አድርገው ሴቲቷ እርጉዝ መሆን ሳትችል ስትቀር ያንን ክስተት ነው መሃንነት የምንለው በወንዶች ላይም በሴቶች ላይም ሊከሰት ይችላል ምክንያቱም ይሄ እርግዝና ያልተፈጠረው በወንዱ ችግር ምክንያትም ወይ ደግሞ በሴቷ ችግር ምክንያት ሊሆን ስለሚችል ማለት ነው ሶ እንዳየነው ሴቷ ውጻት በትክክል ሰዓቷ ለመደረግ አለመከናወን ወንዱ ኢንፈርታይል መሆን እድሜ እንዳልነው የሴት ልጅ እድሜ ገደብ ስላለው ማለት ነው ፈርታይል የምትሆንበት and blocked fallopian tube የሴት ልጅ ማህፀን ቱቦ የተዘጋ መሆኑ endometriosis እና ሌሎች ደግሞ ከጤና ጋር ተያያዙ ችግሮች ምክንያት ሊሆኑ ይችላሉ ብለናል so specifically የሴቶች መሃንነት ሊያስከትሉ የሚችሉ ምክንያቶች መካልተንባቸው የሚችሉባቸው ምክንያቶች እና አንደኛ blocked የሆነ fallopian tube የተዘጋ የማህፀን ቱቦ መኖር ovulation problem በአግባቡ የውጻት ሂደት አለመከናወን because of this hormonal imbalance ማለት ነው በንጥረ ፈሳሾች አለመመጣጠን አማካኝነት endometriosis የምንለው የጤና እክል uterine problem fibroids እና polyps ያልናቸው ማህፀን ላይ ማደግ የሌለባቸው እና ከማህፀን የማህፀንን ቅርጽ ሊቀይሩ የሚችሉ እብጠቶች እና ህብረ ህዋሳት እንዲሁም ደግሞ ኤጅ ያው እንዳለው እድሜ በጨመረ ቁጥር የሴት ልጅ ማቹርድ የሚሆኑ ኤክስ እየቀነሱ ስለሚመጡ እና ካና ኳሊቲያቸው this all could be causes of infertility in females and causes of infertility in males ደግሞ low sperm count መኖር የወንድ የመራቢያ ህዋስ ቁጥሩ ማነስ የስፐርም ሙቭመንት ፑር መሆን ደካማ የሆነ sperm cells ከሆነ ያሉት በአግባቡ የማያዋኙ ከሆነ እና አግባብ ያለው ሼፕ የሌላቸው ከሆነ again this could also be another cause of infertility in males and blocked sperm duct መኖሩ እንደን ጊዜ sperm ከተመረቱ በኋላ ወደ semen የሚሄዱባቸው ቱቦዎች የመዘጋት ችግር testicular injury የወንድ የዘር ፍሬ አካባቢ ጉዳት መድረስ infection መድረስ could also be a cause hormonal problems again የንጥረ ፈሳሽ መዛባት ችግር ካለበት አንድ ወንድ ሚያጨስ ስሞክ ሚያረግ አልኮሆሊክ ከሆነና ድረግ ዩዝ ካለው የተለያዩ እጾችን የሚወስድ ከሆነ again የራሳቸው የሆነ ምክንያት ሊሆን ራሳቸውን የቻሉ ምክንያቶች ሊሆኑ ይችላሉ ማለት ነው አንድ ወንድ ልጅ መሃንነት እንዲከሰትበት so this way የኢንኳሪ አክቲቪቲያችሁ መስራት ትችላላችሁ በአጠቃላይ ስለ fertilization እና pregnancy ያየናቸው ነጥቦች እነዚህን ይመስሉ ነበረ የሳቋማ ቴሌግራም ቻናላችንን ጆይን ዩቲዩብ ቻናላችንን ሰብስክራይብ እንዲሁም ሰታችንን ጎብኙ ጥያቄዎች አስተያየቶች ካሏችሁ ጻፉልን በቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ